ورفعت يتبقن عند مدرك لاي كمسبك ليلة مدرك نيكفت كريسمس لاي لنتجوش كريسماسن على ماكبر مالت بسو ديبرستي هنا لراس بولا طفا نياونا عندك اليباري منستري بيه ماسبي مالك كيف بلا من جمرال بني اگر فكعد سيوتا بالراي نا مسراچ ميل مترا تلمدوال ابشان ناكاو مالت بقالقه مالت يا كندا نسبام تتا ايتوبيا بتاسكمتاو ايتوبيانم وسته كندا بتاسكمتاو كندا ايتوبيا تهونالچ ايتوبيا كندا تهونالچ مالقا يونه سو سينيير يونه بوتا يالا سو ميتطبقو كله سو اندي امسغناونا بقى كله سو يس يس اسو مندنو አደጋ ውስጥ ይከተናል ስለ ሰባዊ መብት በሚከበረበት ሀገር የኖረ አንድ ኢትዮጵያዊ አዎ ኢትዮጵያ ውስጥ ግን ሰባዊ መብት እንዳይከበር ይሰራል ቪዥን ሰዎች አለኝ ሲሉኝ የኑሮ ማሻሻያ ለኔ ግዜ ይሆናል የዲያስፖራው ቻሌንጅ ወይም ችግር አችን ኮኔክትድ አይደለም የታያዘን አይደለም ዘ ፕሮቴስታንት ወርክ ኤቲክስ የሚባል ነበር ኢኮኖሚክ ክላስ በዩኒቨርሲቲ ተማር ሚነሳሳው አድማጭ ተመልካቾቻችን ይህ እይታ የተሰኘው ሳምንታዊ ፕሮግራማችን ነው። እይታ በኤክሊሽያ ሚዲያ ስር የሚተላለፍ ሲሆን በየሳምንቱ ከእንግዶች ጋር ቆይታ ያደርጋል። በእይታ የሚቀርቡት ፕሮግራሞች ሀገራዊ፣ መንፈሳዊና ማህበራዊ ጉዳዮች ላይ ጥልቅ ውይይት የሚደረግበት፣ ሐሳብ የሚነሳበት፣ ሙግቶችን የምናቀርብበት፣ የመፍትሄ ሐሳቦችን የምንጠቁምበት መድረክ ነው። ዛሬ ለእይታ ፕሮግራም ታላቅ እንግዳ ጋብዘናል። የዛሬው እንግዳዬ መጋቢ ተረፈ ሰረቀ ናቸው። መጋቢ ጥሬና ክሮ ስለመጡ በኔና በእይታ ተመልካችሁ ስም እጅግ አርጌ አመሰግናለሁ። እግዚአብሔር ይስጥልኝ። እሺ ቴንክ ዩ ይሄንን እድል ስለሰጣኝም እግዚአብሔር ቴንክ ዩ ማለት ፈልጋለሁ። እግዚአብሔርን አመሰግናለሁ። ላስፈቅድህና አንተ ይያልኩ አዎ አዎ አንተ በተገቢ በተገቢ አዎ አንተ ተመልካቾች ትልልቅ ሰዎች አንተ ይያልኩልኛል ግን ውይይቱ እንትን እንዲሆን ነው አንም ራሴ እንደዛ ነው አንተ ስል ሰው ማርቅ ይመስለኛል። አዎ አይመች ኢቨንት ትልልቅ ሰዎችንም ያው አንተንም ብለው ላስፈቅድዎ አጥሩ ነው አክብሮት አዎ ተገቢ ነው ከዛ አንጻር ነው እስኪ ለእይታ ተመልካቾች መጋቢ ተረፈ ማን ነው ለሚለው ተወሰነ ነገር እንድትለን እድሉልስተ ተረፈ ሰረቀባላለሁ እና ምኖረው በኤድመንተን ካናዳ በሚባል ሀገር ውስጥ ነው እዛ ካሉ ቅዱሳን ጋር ጌታን አገለግላለሁ በዛ ቻጥቢያ ቤተክርስቲያን መሪነት አገለግላለሁ ባለትዳር ነኝ እና ሁለት ልጆች አሉኝ በቅርቡ አያት ሆኛለሁ እንግዲህ አያት አልመስለም አዎ ሁለት የልጅ ልጆች ጌታ ሰጥቶኛል እና ሌላው በቃ ጌታ ያዳነኝ ሰው ነኝ አይ ቲንክ እግዚአብሔር ምረት ያረጋልኝ ሰው በስደት ነው ጌታን ያገኘሁት እና በቃ ያው ታሪኬ ያው ጌታ ኢየሱስ ለማለት ሳይሆን ያው እነቴን ነው እና ያው ይሄ ነው እንግዲህ ባጭሩ ታሪኬ ወልካም መጋቢ እስኪ እንደው እንደ መግቢያ እንዲሆን የካናዳ የወንጌላውያን ህብረት ለረጅም ጊዜ እዛ ህብረቱን በመምራት ማገልግላል አሁንም በተለያየ ኃላፊነት በዛ ውስጥ አለህና እስኪ እንደው ለውይይታችን መነሻ እንዲሆን ያንተ ሞክሮ እስኪ ንገረን የካናዳ ህብረት ኢትዮጵያ ውስጥ ብዙ ስራ ሰርታችኋል በተለይ በሰሜኑ የሀገራችን በነበረው ጦርነት በትግራይ ወገኖች ረድታቸዋል ከዛም በፊት በኮቪድ ጊዜ በተለያዩ ኢትዮጵያ ክልሎች ቅዱሳንንም ማህበረሰቡንም አግዛቸዋልና አጠቃላይ የካናዳ ህብረት ለሰሜን አሜሪካም ለአውሮፓም ምሳሌ የሚሆን ነው አብሮ በመስራት አብሮ በማቀድ አቅምን በማሰባሰብ ደረጃና እስኪ እንተሞክሮ ለሌሎችም በሚጠቅም መንገድ እስኪ አንሳል። እንግዲህ አሁን ሳወራ ያው ደርሰናል ጨርሰናል ከሚል መንፈስ አይደለም ብዙ we have to go a long way ግን የጠቀሙንና የሰሩ ማባት ሌሎችም ምሳሌ ሊሆን የሚችሉ ነገሮች አሉ። እና እንግዲህ አንዱ ካናዳ ውስጥ አንድ ህብረት ነው ያለው ይሄ በራሱ ብዙ አገሮች ላይ አት ታይም ዲያስፖራው ላይ የተለያዩ ህብረቶች አሉና እኛም ጋር ብዙ ያው የተከፋፈለ በአብተክስያነት በጣም የተከፋፈሉ ነበሩ ብዙ መለያየት ነበርና መሪዎች እንግዲህ እግዚአብሔር እርቶን አንዱ የተከፋፈሉ አብያተክስያናት ቢችሉ ቢታረቁ
ባይችሉ ደግሞ ተበራርከው በቃ አብረው ይቀጥሉ የሚል ነገር አምጥተን በከተማ ደረጃ አሁን ብዙ ቸርቾች በቃ አልተቀባብለው እንዲሰሩ ሆነ እና ህብረቱ አቲክ ወደ 27 28 አጥቢያዎችን ያቀፈ ነው ኦልሞስት ካናዳ ውስጥ ህብረቱ የሌለበት እንትን ከተማ የለም ኦልሞስት ከኮስት እስከ ኮስት ካናዳ በጣም ትልቅ ሀገር ነው ከኢስት ኮስት እስከ ዌስት ኮስት ድረስ ያው ቸርቾች አሉ እና እንግዲህ ይሄ ሪኮንሲሊየሽኑ በጣም ጠቅሞናል የነበሩትን ችግሮች የመፍታቱ ነገር በጣም ጠቅሞናል እና ሌላው ያው መሪዎች በጣም የተቀራረበ እንትን አለን ህብረት አለን ለምሳሌ በየወሩ እንገናኛለን እንደውም አሁን በወራንዴ ለቢዝነስ ሚቲንግ እንገናኛለን እንደገና ደግሞ የስልጣናዎች ኤክስፒሪየንስ ሼሪንግ የማረግ አንዳንድ ቶፒኮች ላይ መሪዎች ላይ ያው እንትን ግንባታ ይደረጋል እንደገና በአመት አንድ ጊዜ ደግሞ በየከተማው የሚዞር እንትኖች አሉን ኮንፈረንሶች አሉን ሊደርሺፕ ስልጠናዎች አሉን ቪዥን ሼሪንግ አለን እና እሱ ቦር እንድንቀራረብ አደጋው እንግዲህ ያው ብዙ ጊዜ መሪዎች ወሳኝ ናቸው እና መሪዎች ካልመሩ ህዝብም ካልተከተለ ያው ምንም ልታደርግ አትችልምና እና ሌላው እንግዲህ ህብረቱ ከህብረቱ ከተቀመን ነገር አንዱ ያው አንደኛ ጊዜ አሁን መሰብሰብ ጥሩ ሆኖ ሳለ መሰልጠን ያው ቀደምም እናወራ እንደነበረ አንደኛ ጊዜ ስልጣን እየተባለ ወደ ድርጊት ደግሞ አይከደም ተግባራዊ ምላሽ አይ ተግባራ ያው ስለዚህ አሁን ፌድ አፕ ሰው ያደርጋል በቃ ምንና እኛ አሁን አክሽን ኦሪየንትድ ነው ህብረቱ እና ብዙ ተግባራዊ ነገሮች ላይ እንሳተፋለን በአግዛዊ መሪዎች ብቻ ሳይሆን ህዝቡም ይሳተፋል በተለይ ሚሽን ላይ በጋራ እንሰራለን አሁን እዚህ በኢትዮጵያ ውስጥ በጋራ ያለን ቢሮ አለ ተወሰኑ ቸርቾችም ነው ፋይናንስ የሚያደርጉት አንዱ አሁን እዛ ሀገር ቸርቾች የሚያደርጉትን ነገር ተወሰኑ ቸርቾች ቢያደርጉት በህብረቱ ስም ይደረጋል የእኔ ከሚለው ነገር የመውጣትና እኛ የሚለው ነገርም አይ ቲንክ ወደዛው ውስጥ እየሄድን ነው ያለነውና ለምሳሌ አሁን እዚህ ሀገር በጣም ቢሮ አለን ብዙ ስታፎች አሉን ከ15 በላይ ስታፎች አሉንና ለዛ አሁን ቸርቾች በጋራ ነው አሁን ይሄ ቢሮን ምንከፍለው በጋራ ነው ቀድም ያው ያወራ እንደነበረ ለምሳሌ አሁን 20 ቤተክርስቲያን ቢኖር አንድ ሀገር ውስጥ በተለይ በዲያስፖራው 20 ቢሮ ኢትዮጵያ ውስጥ ከመክፈት ለምን ባንድ ቢሮ አንጠቀምም 20 ዳይሬክተር ከመቅጠር ለምን አንድ ዳይሬክተር አንጠቀም እንግዲህ ለኛ ሳይኮሎጂ ለሀበሻው ይሄ እንግዲህ በጣም አሁን ይሄ ሲምፕል ትሩዝ ነው ግን አይደለም አሁን እነዚህ ነገሮች ናቸው እንግዲህ አሁን ሀገራዊም ነገር ስትመጣ ይሄ እኔ የሚል ነገር አሁን እኔ የምለው አሁን የኛ የዘመኑ ጎልያድ ነው እና እሱን ካላለፍ እንግዲህ እግዚአብሔር ረድቶን አሁን ያንን ኤሪያ ላይ በጋራ በጣም ሜጀር ሜጀር ፕሮጀክቶችን እንሰራለን ለምሳሌ አሁን በዚህ በኮቪድ ጊዜ ያው መንግስት ነው እንደውም ኮንታክት ያደረገን በአምባሳደር ኩል የካናዳ አምባሳደር የነበረች እህት አሁን እዚህ አይ ቲንክ ቱሪዝም ሚኒስተር እሷ ናት ኮንታክት ያደረገችን እና ህብረቱ ስለነበረ ኢንፍራስትራክቸሩ ስለነበረ በሁለት ሳምንት ውስጥ ወደ $216,000 ሬዝ ያደረግነው ወደ ሲስተሙ አለ ኢንፍራስትራክቸሩ አለ እንደገና ደግሞ አናናን ቦታ ገንዘቡን ተገኝቶ ማሰራጫው ደም ይጣፋል እንደዛም ነበር በዛ ጊዜ እኛ ግን ኦሬዲ ዚ ኢንፍራስትራክቸር ስላለ እኛ በሚዲያም ተዘግቧል እና ያንን ነገር በቃ ቃውን ገስተን ኢን ካይንድ ያው ለመንግስት ያን ጊዜ አስረክበናል እንደገና ደግሞ ያው በዚህ በነበረው የጦርነት ክራይሲስም ውስጥ ለምሳሌ ትግራይ ላይ ኦልሞስት $50,000 በላይ ገንዘብ ሬዝ አድርገን እንግዲህ ኢን ዘ ሚድል ኦፍ በጦርነቱ ጊዜ ነው ያኔ በቃ ሁሉም አይደርሳይድ የማያዝ ነገርም ነበር እና ግን እኛ አሁን የወንጌል ሰራተኞች ነን የወንጌል አማኞች ነን በተለይ አገልጋዮች we have to be neutral እንዴ ተቸገርን በመርዳት በሚል አዛ ላይ አሁን በጣም ሰብስታንሻል የሆነ እርዳታ አፋር ሪጅንም ላይ አርገናል ከዛ ደግሞ በጨረሻ ላይ አማራ ክልል አፋርም ጨምሮ ወደ $120,000 አውጥተን ያው የራሳችን ተቋም እየሰላለ የኛ ስታፎች ሄደው ወደ አይ ቲንክ 5 ክሊኒክ ነገር ትምርቴቶችም ጨምረን የተቃጠሉ አሰርተናል ብዙ ብዙ የለማሰራዎችን በቅርቡ ራሱን ቦረና ላይ ለምሳሌ እንትን ነበርና አሁን ለዛም የሚሆን ከአንድ ድርጅት ጋር ፓርትነር አርገን
ወደ 3 ጉርጓዶች እንግዲህ እንዲቆፈሩ የውሃ ጉርጓዶች አው እና እንደዛ አደርገናል እና እንግዲህ ይሄ የቆየ ነው ባይ ዘ ወይ ወን መስ ህብረቱ አሁን ወደ 30 አመት በላይ በቅርቡ 30 አመት አክብሯል እና ያ ብዙ ስትራግል ነበርብን በጣም አሁን ግን በተን አብሮ የመስራት አብሮ የማቀድ ሌላው ደግሞ አሁን ስለ ራይም በኋላ እናነሳለን ራይ ከተላየ ቦታ ሊመጣ ይችላል አሁን አንደን ግዜ የራይም ችግር አይደለም ያለ የመተባበር ችግር ነው ያለው የመጣውን ራይ አዎ አሁን አየ ብዙ ባለ ራዮች ቢነሱ የሚተባበር ሰው ከሌለ ባለ ራዮች ውጤታማ ሊሆኑ አይችሉም አሁን ለምሳሌ የሙሴንና የያሱን ታሪክ ሳጠና ሁለቱም ትልቅ መሪዎች ናቸው ሁለቱም በጣም ኬፐብል ሰዎች ናቸው ሁለቱም ያዙት ሰማያዊ ራይ አለ ሙሴ አልተዋጣለትም ያሱ ተዋጥቶለታል ሙሴ በምድረ በዳሱም ቀረ ህዝቡም ቀረ ግን ስታይ ምንድነው ችግሩ ስለው የሙሴ ችግር ሳይሆን ለምሳሌ የህዝቡ ችግር ነው ሙሴ የሚታዘዘው ህዝብ አልነበረ ኢያሱ ጋር ስትመጣ ግን ኢያሱ ደግሞ በቃ እንደውም እንኳን መታዘዝ አይደለም አንተን የማይታዘዝ ሰው ካለ ብቻ እግዚአብሔር ካንተ ጋር ይሁን እንጂ አንተን የማይሰማ ካለ መሞት አለበት ሙሴ ትልቅ መሪ ነው እግዚአብሔር አፍ ለአፍ ያናገረው እግዚአብሔርም ክብር በኃይል የተገለጠበት ሰው ነው ነገር ግን ሙሴ በህዝቡ አለመታዘዝ እሱም ከነአን አልገባ ብዙ ህዝቡ በምድረ በዳ እንዲቀጥለዋል አሁን ከነሳሊም በቀጥታ ሙሴ ከኢያሱ ጋር ስላነጻጸርከው ነው ኢያሱ የተሻለ ብዙ ሳይደክም ወይም ደግሞ የሙሴን ያክል አቅም ሳይኖረው ውጤታማ ሆኗል ስለዚህ በሙሴና በኢያሱ መካከል የአመራር ጥበባቸው ነው አሁን ምናየውና ከሙሴ ይልቅ ኢያሱ የተሻለ ጥበብ አለው ማለት ነው ለምን ህዝቡ ማስከተል ይችላል ከሚለው አንዱን አንግል እንዳናየው ብዬ ነው ሁለቱንም እስኪ መጻፍ ድር መሰረት አድርገ ይወስም ነው አሁን እኔ እንግዲህ በኔ አንደርስታንዲንግ ሙሴ ሪሊ ያው ተቀላላ ህይወቱን ስትመለከት በጣም ያው ሲጀምር እግዚአብሔር ያው ክሪቲሳይዝ ሚዳይ ተደረገበት ነገር አለ ካለመታዘዝ አንጻር በአብዛኛው በጣም ጥሩ መሪ ነው ጊፍትድ መሪ ነው ካሪዝማቲክ መሪ ነው ብዙ እግዚአብሔርን ክብር ያየ ሰው ነው እና የሰራቸው ስተቶችም ስታይ ደግሞ በጣም ብዙ አይደሉም አትጋባም የተባለበት እንኳን አንድ ኢንሲደንት ነው ግን ምንድነው እግዚአብሔር ብዙ ሲሰጠን ብዙ ከኛ ይጠብቃል እና አሁን ስታየው እንዲሁ እንደ ሰውኛ ይሄ ሰው ሉካናን ማስገባው ነው ወልትል ይችላል ግን የተሰጠው ብዙ ነው የሚያቀው ብዙ ነው ወደ ኢያሱ ስትመጣ ደግሞ ያው እንደውም ያው በሙሴ ስር ያደገ ሰው ነው ለይ ዘ ጉድ ጀነራል ጥሩ ተዋጊ ነው ግን ህዝቡ ከሱ ጋር አነበረ እሷን ፖይንት አሳየንስኪ እንዴት አድርጎ ከሙሴ ይልቅ ኢያሱ በጣም ተከተለውታል አላስቸገሩት አዎ ስለዚህ ምናልባት ያመራር ሽግግሩ የናማ መሆኑ ኢያሱ በደንብ መሰልጠኑ ነው እሱን የሰጠው ወይስ ደምድ ምሷን አጥራቢስ አዲስ ትውልድ ነው አሁን ኢያሱ ጋር የነበረው ትውልድ አዲስ ትውልድ ነው ምናልባት ከባቶቻቸው የተማሩት ነገር ይኖራል ምናልባት አለ አይደለም ተፈላጊ ትውልድ ነው ማለት እንግዲህ በደንብ ብዙ ጥናት ሊፈልግ ይችላል ግን መትገና ሲጀምር እኮ ነው ምንም ያደረገው ነገር የለም ገና ሲጀምር ያሉት ነገር ምንድነው ብቻ እግዚአብሔር ከሙሴ ጋር እንደነበረ ካንተ ጋር አይሁን እና መተለነን ሁሉ እንሰማሃለን አክቹሊ አንተንም ማይሰማ ሰው ካለ ይገደል ነው ያሉት እና እንግዲህ ሪሊ ያሙ ኢያሱ አሰልጠኗቸው ኢያሱ ልትል የምትችልበት ማጋጣሚም ጅማሬ ላይ ነው እንግዲህ it's a new generation ምንድነው ወደዚህ የገፋችሁ በተሳካ ምናባት አለ ነው በበረሃ የተወለደ ህዝብ ነው አባቶቻቸው የሰሩትን ስተታ አይተው ወይ አንደግምም ብለው ሊሆን ይችላል እንደገና ሙሴ ደግሞ በተወሰነ መልኩ ሙሴም ሲያስተምር ሙሴም የሙሴም ነገር አይተዋል እና ያኛው ደግሞ ከግብጽ ወጣ ትውልድ ነው እና ገና ከወጡ በጥቂት ቀናት ውስጥ ነው መመለስ የፈለጉት እና ስለዚህ ምንድነው ኢን ጀነራል ያው ሁለቱ ነው ተከታይም መሪም አብረው ልክ መሳፍንት ላይ ቀደም እናነሳው መሪዎችም ሲመሩ ህዝብም ሲከተል ውጤታማ እንሆናለን ማለት ነውና አሁን ወደዚህ ወደ ካናዳ ህብረት ስናመጣ ያው እንግዲህ ዋናው እንትኑ የአንበሳው ድርሻ ያለው መሪዎች ላይ ነው ሐሳብን በመሸጥም ይሁን በማነሳሳትም ይሁን በማሳየትም ይሁን ምሳሌ በመሆንም ይሁንና መሪዎች ትልቅ ድርሻ አላቸው አንድ ነገር ተፈጻሚ እንዲሆን ማለት ነው ግን ደግሞ እንደፈለክ ጥሩ መሪ ሆነ ደግሞ የሚከተል ሰው ከሌለ የሚተባበር ሰው ከሌለ
ውጤታማ ልትሆን አትችልም። እንግዲህ አሁን በካናዳ ህብረት ነው ይሄን ነገር ያነሳነውና አሁን እዛ ላይ የመሪዎች አንድ መሆን፣ የመሪዎች መታረቅ፣ የመሪዎች መስማማት ራይ ከየት የሚምጣ ግን ያን ራይ ፕሮሞት የማድረግ ለምሳሌ አሁን አንድ ራዮች ካናዳ ትብት ካም ስለ አንድ ምሳሌ ብሰጥህ አንድ ቢኖራ የሚባል ወንድም ቶሮንቶ ኢትዮጵያን ኢቫንጀሊካል ቸርች በጣም ትልቅ ስራ እዚህ ደቡብ ኢትዮጵያ ውስጥ በቃመለ ይሄ በታር በሪሊ በቃ እንደ ሊዘገብለት የሚገባ ስራ ነው የሰራው ልጁ በወንጌል በለው በለማት በለው ግን እሱ ራይ ይሄ እዚህ ልጅ ነው ያንድ አጥቢያ ራይ ነው ግን ብዙዎቻችን ተባብረናል ያ ራይ ከኔ ይውጣል አልኩኝም እኔ ለምን ወቀ እግዚአብሔር ስራ ነው ራይ እግዚአብሔር ነው ስታይ በቃ ቀኝ እጅን ሰጠ በቃ አሁን እሱ እንደዚህ አይነት ፕራክቲስ ካናዳ ውስጥ አለ የተለያዩ ሐሳቦች ካንድ ቸርች ሊመጣ ይችላል ነገሮች እግዚአብሔር ይሁን ህዝብ ይጥቀም ጽድቅ ያለበት ይሁን ንጹህ ይሁን እዛ ላይ አሁን በዛ ልጅ ለምሳሌ ለ30000 ሰው የሚሆን ያህል ውሃ አጥቷል አሁን ያ ውሃ ሲወጣ አይ ቲንክ አሜሪካሉ ቸርቾችም ተባብረዋል እኛ ካናዳ ነን በብዙ ቸርቾች ተባብረን አሁን ይሄ ሞር ቢዳ አሁን እንደዚህ አይነት ፕራክቲስ አለ ሜጀር ኢንሲደንት ሲኖር ምድራችን ላይ በቃ የመተባበር ነገር አለና እንግዲህ ይሄን ነገር ብዙ ያው በመካከላችን ማድረጋችን እንግዲህ ጠቅሞናል ደሞ ስራ ሲኖ ህዝቡም የሚያው ነገር አለ አንዳንድ ጊዜ በቤተክርስቲያናም በኢትዮጵያ ቤተክርስቲያን የሪሶርስ ጥረት አለ አንዳንድ ጊዜ የሪሶርስ ጥረትን የምትቀርፍበት ስራ ሲኖር ነው አንዳንድ ጊዜ ሰዎች ታማኝ ሆነው ፌስፉሊ መንፈሳዊ ሰዎች በአስራት በመን ታማኝ አሉ ግን ብሶ ደግሞ እንደዛ አይደለም የሚሰራ ነገር ማየት ይፈልጋል ገንዘቡ የት ነው የሚሄደው ሁሉ ጊዜ ራሳችን ላይ ቸርች አሁን ቤተክርስቲያን በቃ ይሄ ራስ ተኮር ስትሆነ ሷ ላይ ብቻ የህንጻዋ ላይ ብቻ መቀመጫዋ ላይ ብቻ ምናምን ካርፔቷ ላይ ብቻ ከሆነ አየ ሰዎች ሪሶርስም ለመስጠት እንትን ይሆናሉ ይቸገራሉና ግን ለትውልድ ምን ጠቅማለች ምን ሰርተናል ማህበረሰብ ምን ጠቅመናል ምን ትምርት ቤት ገንብተናል ምላ ለምሳሌ ወደዚህ ምድር ወንጌል ይዘ የመጡ ሚስዮናኖች ጋር ያደረጉት ይሄንን ነው ቸርቾች ናቸው ያን ያደረጉት ወንጌል ሰብከዋል ግን አልተዘገበላቸውም እንጂ ትልልቅ ተቋማት ኢትዮጵያ ውስጥ ሆስፒታል ብለው ትምርት ቤት ብለው ገንብተዋልና ያ ሲሆን በጣም ሰው ሞር ለመሰጠት እድል ያገኛል ማለት ነው እና እንግዲህ ይሄ ካናዳ ቤተክርስቲያናት ውስጥ ጥሩ እንታውን ዶም ጀነራል ሴክሬታሪም ተሾሟል በቅርብ ቢሮም ተከፍቷል ቶሮንቶ ላይ ሞር ኦርጋናይዝድ በሆነ መንገድ ያው እየስከሁን ያው ቮለንተርስ ሆነን ነበር ምንሰራ አሁን ግን ፉል ታይም ጀነራል ሴክሬታሪ በቅርቡ ላስት ይር ተሾሟል እና ጥሩ ስራ እየተሰራ ነው ያለው እንዳልኩ እንግዲህ እድገት አንጻራዊ ነው እንደጨረስንም አይደለንም ግን at least we are in the right track በአውሮፓ ያሉ ቸርቾችና በአሜሪካን ያሉ ሌሎች ትልልቅ ሪሶርስ ይዘው ምንም ሲያደርጉ አናይም አንደኛ በኋላ እንገባበታለን ስለ ራይ በደንብ እናነሳለን ግን አሁንም እዛው ላይ ስላለን አንዱ ተግባራዊ ራይ ስለሌለ ይመስለኛል ምክንያቱም ባለራይ በሌለበት ስራ ሊኖር አይችልም ትል ሊኖር አይችልም ሌላው ደግሞ መተባበር የለም አሁን በጣም የተበጣጠሰ ነው ሌሎች ጋር ያለው ወንጌላውያን ህብረቱ ከዛ አልፎ እንኳን በኢትዮጵያ ውስጥ ተጽኖ ለመፍጠር ቀርቶ እዛም በራሱ እነሱንም በጋራ ያልቆሙበት ሁኔታ ነውና የናንተ የካናዳ ህብረት ለዚህ ጥሩ ማሳያ ስለሚሆን ሌሎች ወገኖችም እንዲበረታቱ ነው ይሄን እናነሳው እስኪ እንደው ካነሳን አይቀር እንደው ወደዛው ገብተናልና ቀደምም ስለ ራይ ስታነሳልኝ ነበር ከካናዳ ህብረት ጋር አያይዘ ባንተ እይታ ባለራይ መሪ ምን አይነት ነው ራይ ያው ብዙ አይነት እንግዲህ ዴፊኒሽን አለው ፊውቸሪስቲክ ነው የሌለ ነገር ግን ያው የሌለው ነገር ወደ መኖር መጣበት እይታ ነው እና እንግዲህ መሪ ብዙ ኳሊቲዎች ሊኖሩት ይገባል ግን አንዱ ዋነኛው ያው ባለ ራይ ነው የሚያው ነገር መኖር አለበት እንግዲህ የሚያው ስንል ደግሞ ይሄ ብዙ ጊዜ እውነተኛ ራይ ከግለሰብ ፍላጎት ውጪ ነው አንዳንድ ጊዜ ምኞትና ራይ ይምታታብናል አዎ ይቀላቀልብናል እና ምኞት ሌላ ነገር ነው በራሱ ክፋት ያለው ላይሆን ይችላል ራይ ደግሞ ሌላ ነገር ነው እና እውነተኛ ራይ ኦፍ ኮርስ የግል ራይ የተላይን እስራኤል አሁን ማናወራ ስለማህበረሰብ ነው ስለማህበረሰብ ነው ክርስቲያን ስለሆነ ህዝብ ተኮር ነው አገር ተኮር ነው ምለህ ቤተክርስቲያን ተኮር ነው
እና እንግዲህ እንደ መፍሳይ ሰው ስለሆነ እናወራው እንግዲህ ራይኛ ምንጮች አይደለንም ተቀባዮች ነን ተቀባዮች ነን እና ዲስከቨር ነው እናረጋግጅ ምን ፈጥረው ነገር አይደለም እምልህ እግዚአብሔር ጠቅላላ አርገ ስታየው እግዚአብሔር በክርስቶስ ዓለምን የመጠቅለለ ራይ ነው እግዚአብሔር ያለው ዛራውስ ነው ምን ሰራ ያለ ነው ግን በዚህ ጠቅላላ ግራንዲዮስ በሆነው ቪዥን ውስጥ በዚህ በሬደምሽን ታሪክ ውስጥ እግዚአብሔር ደግሞ የተለያዩ ሐሳቦችን ወደ ሰዎች ያመጣል እንግባ ላንዳንዱ ለደሃ ለመርዳት ሸክም ይሰጣል ያው ራይ ሸክምም ነው ለምሳሌ የማይለቀህ ነገር አሁን የነህሚያን ስታየው በተመቻቸ ቦታ ላይ ነው ይኖር የነበረው ግን ስለ ኢየሩሳሌም ቅጥሩ መፍረስ በሰማ ጊዜ በቃ እንደዛው መሆን አልቻለም ረፍት ሊያገኛል ቻለ ሐዘነተኛ ሆነ እስኪታወቀበት ድረስ ደረሰ መለፊቱ ላይ ንጉሱ አይቶ ምን ሆነሃል እስኪለው ድረስ ደረሰና አኑነተኛ ራይ እንደዛ ከኮንፈርት ዞን እንድትወጣ ያረጋል አና ነግዜ ቪዥን ሰዎች አለኝ ሲሉኝ ኑሮ ማሻሻ አንደ ነግዜ ይሆናል አላደለም እንደሱ አይደለም ቪዥን አክቹሊ አንተ ሞተህ ለሌላው የምትኖርበት ነገር ነው አንደው መመቸትም ካለ ሪዋርድም ካለ ከፍሬው በኋላ ነው እንጂ ማትረፊያም አይደለም መጥቀሚያ ነው ራይ ማለት ነው ስለዚህ ያው ሌሎችን ላይ ያተኮረ ነው ህዝብ ላይ ያተኮረ ነው እና እግዚአብሔር እንግዲህ የተለያየ ራይ ይሰጣል ይብናው እንደ በቤት ስለ ቤተ ክርስቲያን ስናነሳ እንኳን በተለያየ አይነት መንገድ ቤተ ክርስቲያን እንድንጠቅም እግዚአብሔር የሚሰጠን ሸክም አለና እንግዲህ ያንን ያ በርደን ያ ሸክም ያ በውስጡ አለ አይደል ያ ኮንቪክሽን ያለው ሰው አንደኛ ሲታየውም ታቀዋለህ ሲያወራም ታቀዋለህ እና የማሳመን የማስከተል እንትን አለው ብዙ ግደም ራይ እንትን ነው ይሄ ካረንት ነው አይደለም ሶሉሽን መፍትሄ ተቆረው እና ለዚህ አሁን ራይ አለን ብለን ችግር ነው እናወራው ማለት አሁን ችግር አሁን ኢትዮጵያስ ችግር አለ ወይ ኢትዮጵያኖች ኢቨን ውጭ ሀገር ያለውን ችግር አለብን ወይ ተብሎ ቢጠይቅ ራይ አስፈልግህም አቃለብን እና ያበደም ሰው ችግር እንዳለብን ይነግረኝ ግን መፍትሄው ምንድነው ነው እና ስለዚህ ባለ ራይ ስንል መፍትሄ ያላቸው ሰዎች ናቸው አሁን ለምሳሌ እኔ በመራባው ዓለም ነው ብዙ ዘመን የኖርኩትና አሁን ይሄ ባለ ራይ ሰዎች ቫልዩ ይደረጋሉ ቦታ አላቸው ሃይሊ ፔድ ናቸው ሰው ይፈልጋቸዋል ሰው ይረዳቸዋል አንድ ጊዜ አሁን ለምሳሌ ባነሳለ አንድ ሴሚናር ካፈል ነበር የነጮች ሴሚናር ነውና አንድ ሰው አንድ ነገር ውስጡ በቃ አማኝ ነው አክቹሊ ፓስተር ሆኖ ለ12 አመት አገለግሏል አንድ ቸርች ውስጥ እንደረዳት ፓስተር ሆኖ ውጤታማ ገራል ነበር ያገለግላል ግን አንድ ጊዜ ይሄ ሰው አንድ ነገር ውስጡ መጣ ምንድነው ኢንፎርሜሽን አንድ ኢንፎርሜሽንን ይዘህ ያንን ነገር ሪቴን የማረክ የማስታወስ ውስጥ ያ ነገር በቀን እንዲቀመጥ በብዙ ፐርሰንት ልታደርግበት የምትችል ዘዴ ነው የፈጠረው ይሄን ሐሳብ እንግዲህ እግዚአብሔር ነው ይሄን ነገር ውስጥ ያመጣው ብለውና በኋላ ወደ ቢዝነስ ቀየረው ሰውየው አክቹሊ ሂ ቢኬም እንትን ሆነ ኤጁኬሽናል እንትን ኢንስቲትዩሽን ውስጥ ተሳታ ኤጁኬተር ሆነ አክቹሊ ፓስተሩም ሪሊዝ አደረገው ኤጁኬተር ሆነ ትልቅ የትምህርት ተቋም መሰረቱ እና ምንድነው ስለመተባበር ላነሳለን የሰብኩትና ይሄ ሰው ይሄን ነገር ፕሮሞት ያደረገ በነበረ ጊዜ አንድ ሰው ይሄን ወሬ ሰማ የሚያቀው ሰው ነው ኤርፖርት ውስጥ ያገኘኛል ከዚህ ኤርፖርት ውስጥ አግኝቶኝ ሰውየው ፍላይት ደርሶበት በጣም የቸኮለ እየሄደ ነው ያለውና ለክ የሮጠ መጥቶ $200,000 ቼክ ጥሎልኝ እየሮጠ ሄዳል በቃ ይሄንን ሰራበት ብሎ ማለት ነው ምንድነው ይሄን ሐሳብ ሰውየው አላመጣው ይሄ ሰውየው ነው ያመጣው ግን መተባበር ነው ኢንቨስት ነው ያደረገው በቃ ይሄ ድርጅት ከአንድ ደረጃ ከደረሰ እሱም እንዴት ነው አትራፊ ነው አብሮ የሚሆነው እና ይሄ የመተባበር ነገር በጣም ወሳኝ የሆነ ነገር ነው ግን አሁን ያ ሰውየው እኔ ይሄንን ነገር ለምን አላመጣሁትም ብሎ ሲያለክሳት መለከተው ምንድነው እግዚአብሔር የተለያየ ነገር ለላይ ሰዎች ይሰጣል ያሳያል ቀዳዳ አሁን በመድራችን ያሉ ችግሮችን የሚያሳያቸው ሰዎች አሉ የመፍትሄ ሐሳብ ማለት ነው እና እነዚህ ሰዎች በጣም ወሳኝ የሆኑ ሰዎች ናቸው ልናከብራቸው ቦታ ልንሰጣቸው ለማለት ሁሉ ሰው ባለራይ አይደለም አሁን አንዳንድ ጊዜ እንደዛ ብለና ግን አይደለም አሁን ዩኒክ ነገር የሚያው ሰዎች አሉ ለበቃ ናሽናል ነው ነገር መፍትሄ ያላቸው ሰዎች አንዳንድ ደግሞ ኮፒ አርገው ባለራይ ነን የሚሉም አሉ የሆነ ሰው የሆነ ነገር ሲልሰምተው የሆነ ሰው የሆነ ነገር አሁን ኮፒ ማረክ ነገር እኛ ምድር ተለምዶ ግን እሱ ደግሞ ረጅም ጎዳና አትሄድም እና ሪሊ በቃ ይሄ ስር ነቀል የሆነ ነገር የሚያው ሰው በቤተክርስቲያንም ውስጥ አሁን የቸርች ስትሪ ስታጠና ዘ ሪፎርመርስ ምንላቸው ሰዎች እኮ ባለራዮች ናቸው
በዘመኑ ከነበረው የቤተ ጨለማ ውስጥ ቸርችን ያወጡ ሰዎች ናቸው። ምንድነው የተደበቀ ነገር የተረሳ ነገር አውጡ አዩ በቃ አሁን ሉተር እኮ ባላራዮች ናቸው። ተመልከታውን የነ ሉተር ተጽኖ የነ ካልቪን ተጽኖ በቸርች ብቻ አይደለም በሴኩላር ዓለም ውስጥም ትልቅ የማህበረሰብ ትልቅ ያስተሳሰብ ለውጥ ያመጡ ሰዎች ናቸው እና እንግዲህ በዚህ መልኩ ነው እንግዲህ ባላራይን እኔ ዲፋይን የማደርገው። እስካሁን ያነሳነው ነገር ጥሩም ቢሆን ጥሩ ነገር ጨምረንበት ግንብተነው እንድንሄድ ብዬ ነው። ቤተክርስቲያንን በራይ መምራት እንዴት ትገልጸዋል? አሁን ስለ ራይ ጥቅል ነገር ነግረናል በጣም ብዙ ነገር ግን ቤተክርስቲያን በራይ ከመምራት አንፃር ምክንያቱም ይሄ ፕሮግራም ሁሉም ሰው እንዲያየው እንፈልጋለን። ሁሉም ሰው ላይ በሚችል ፎርማት ነው እየሰራን ያለነው ነገር ግን የተለየ ትኩረት ደግሞ ለቤተክርስቲያን እናደርጋለን። በኔ እምነት በኔ እይታ ቤተክርስቲያን ከተለወጠች ምድሪቱን መለወጥ ትችላለች የሚል ሐሳብ አለ። እውነት ነው። ስለዚህ ለዚህ ነው ቅድሚያ ለቤተክርስቲያን ያልኩት ራሴንም ለዚህ አገልግሎት የለየሁት ለዛ ነውና ቤተክርስቲያንን በራይ መምራት እንዴት ነው የምታየው? አንዳንድ ሰዎች ይላሉ በዚህ ዘመን ያው በእኛ ሀገር ፍቃድ ሲወጣ ባለራይ እና መስራች የሚል መጠሪያ ተለምዷል። ያ ባለራይ እና መስራች ሲያስተዋውቀ አቶ ልል ነበር ለካ አቶ አይባሉ ምንሱ ከሌ ይባላል። የዚህ ሚኒስትሪ ባለራይ እና መስራች ነኝ ይላል። አየለም ይመጣል፣ ከበደም ይመጣል፣ ቢራቱም ትመጣለች፣ ወልደ ገብርኤልም ይመጣል። ሁሉም ባለራይ እና መስራች ነው የሚሉ እና አሁን ይሄ ባለራይ የሚለው ነገር ቀላል በእኛ ጋር አንዳንድ ነገር ደግሞ አልባሌ ቦታ ላይ ከተነገረ ክብሩን ያጣል ዋጋውን ያጣል እና አሁን ብዙ አይሰው አይደነቅም። እንደውም እንደመቀለጃ ነው ይሄ ባለራይ ምናምን የሚባለው ነገር በቃ ዝም ብሎ የተለመደ ቃል ሆኗል። ግን ቃሉ የተለመደ ቃል አይደለም፣ ለውጥ ሊያመጣ የሚችል ቃል ነው፣ ተጽዕኖ ፈጣሪ ቃል ነው። እና ከዚህ ተነስተ ቤተክርስቲያንን በራይ መምራት እንዴት ነው የምታየው? ቤተክርስቲያን የክርስቶስ ናት፣ የግለሰብ አይደለችም። እና ከዛ አንጻር ቤተክርስቲያን ክርስቶስ ለቤተክርስቲያን የሚለውን ነገር ማወቅ ያስፈልጋል። አሁን አንድ ጊዜ ያው ባለራይ አሁን በቅርቡ የመጣ አባባል ነው ይሄ ነገር፣ ያው በውጭውም ሀገር እንደዛ አይነት ነበር። ያው እኛም ኮፒ አድርገ ነው እንለዋለን። እና እንግዲህ ትልቁ ባለራይ ያው ጌታ ኢየሱስ ክርስቶስ ነው፣ እኛ የእሱ አገልጋዮች ነን። እና እሱ የሚሰጠን ሸክም አለ፣ እሱ የሚሰጠን እይታ አለ። ስለዚህ አይ ቲንክ በራእይ ቤተክርስቲያንን መምራት ማለት እንደ ቃሉ ማለት ነው። ለምሳሌ አሁን ጌታ ኢየሱስ ክርስቶስ ስለ ትዳር በተጠየቀ ጊዜ ሰው ትዳሩን መፍታት ይችላል የሚጠየቅ በተነሳ ጊዜ አንድ ያለው ቃል አለ፣ በመጀመሪያ እንደዚህ አልነበረም ማለት ነው። ምንድነው ወደ ዘፍጥረት ነው ወሰዳቸው፣ ወደ መጀመሪያ ነው አሁን ስለ ቤተክርስቲያን ስናወራ ቤተክርስቲያን በቃ እግዚአብሔር ቃል ላይ የተገለጠ የተደነገገ ግልጽ የሆነ አሰራር አላት፣ አደራረግ አላት፣ የማን እንደሆነች ይታወቃል። በቤተክርስቲያን ውስጥ ደግሞ የተለያየ እኛ አሁን ለምሳሌ ብልት ነን እንጂ አካል አይደለንም። አን መሪም ብንሆን የመሪ ፓርት አለ፣ የመሪዎች ፓርት አለ፣ የህዝብ ፓርት አለ እንጂ አሁን ባለራይ ብቻውን አንድ ሰው ምንም ሊያመጣ የሚችለው ነገር የለምና ዋናው ምንድነው እንደ እግዚአብሔር ቃል ነው ወይ ቤተክርስቲያንን እየመራን ያለነው ነው። ቤተክርስቲያን ኦርደር ያስፈልጋታል፣ ህይወት ያስፈልጋታል። እንግዲህ አሁን መሪዎች በጣም አስፈላጊ ናቸው። ልክ አሁን ይሄ ማክስዌል እንደሚለው ሁሉ ነገር መሪ ላይ ይነሳል፣ መሪ ላይ ይወድቃል የሚለው አባባል እውነት ነው። አሁን ጤነኛ መሪዎች ባሉበት፣ ሰልፍለስ የሆኑ መሪዎች ባሉበት፣ ለራሳቸው ሳይሆን ለእግዚአብሔር አጀንዳ አለ አይደለም፣ በቃሉ ላይ እንደተደነገገው ለመኖር የሚፈልጉ መሪዎች ባሉበት ቤተክርስቲያን ውጤታማ ትሆናለች። ደግሞ ይሄ ያ ልብ በሌላቸው ጥሪው በሌላቸው አሁን ለምሳሌ ይሄ ጥሪ በጣም ወሳኝ ነገር ነው። አሁን በቤተክርስቲያን አመራሩ ስትገባ አሁን በዚህ በአምስቱ ቢሮዎች አገልግሎት ጥሪ ያስፈልጋል። ጥሪ ምንድነው? ከሰማይ የምትቀበለው ነገር ነው፣ እግዚአብሔር ነው የሚሰጥህ። አሁን ቤተክርስቲያን መሪን መምረጥ አትችልም። የሚጠራ መሪ ነው እግዚአብሔር ነው። ያን መሪ ግን መሾም ትችላለች፣ መለየት ትችላለች፣ ተሰጥቷታል። ግን ጥሪው ከእግዚአብሔር ዘንድ ነው። ስለዚህ አንዳንድ ጊዜ አሁን የተጠሩ መሪዎች የሚያዩት ነገር አለ። ለምሳሌ የጎደለ ነገር ካለ በአንድ ዘመን ላይ በአንድ ሲዝን ላይ መሪዎች ብዙ ጊዜ ያንን አይተው በዛ ነገር ላይ ለውጥን ያመጣሉ፣ ያነሳሳሉ፣ ሰዎች የእግዚአብሔርን አጀንዳ እንዲቀበሉ አይደለም። መጽሐፍ ቅዱስ ላይ
كريستوس بيتا كريستيان انديت اندتخون نمي فلقات يميلون نگر ريلي بالا رأي مريو تشاهون يانو فوكساتشو فوكساتشو نسوادلو فوكساتشو اكزيابير منغستنو فوكساتشو هزبنو واغا كفلو هزبنو نسود عند درجة لأي يمي عدرسوتنا يان بمادرقاتشو دمونو تسامي ميهونوت يهي مورال اوتوريتي يمي عدنيوتنا سلازيانا نكزيان بالا رأي ميلون نگر تنش قوم بلن ما يتيالن مثلاً يوم كذا من ينيا هون أنا قريلا إخزابي لنا قريني خلال إخزابير عند سرادن سرابيت إخستيان تكلم بيهون شك ميسات أنا ينا قرنا كنيان فيسفولي يا مارك نقدر إكسكيوت يا مارك نقدر بتأم وساينو بيجي أسوال لو نعري عون سلبيت إخستيان يالله ونقدر ثرر ثانو علوي هون مزوجي كان إكستريم ودا عند إكستريم نومن هيدو مزوجي بفيتنا بري ليش فاس سرارنا مزوجي مور بيروقراطي كنا مور نجاروتشن بكا مفهوم سمات شيلم يسوع رياكشن ده ما هون ده ما قلة سبوش ليتن تلا ده كمان مرار نمسو ليدو دكا هيدا كمان رج ثمو كروال بايزاوي عوني نور زامي نيجو تاجر سلمنور نزنا كرو تادي سادرلو ياو كات مزاح دمين ناقر كسماء بتعيش من مادس نكر يلا ياو جيزة يتر بكن ده فاشيني مثالنجي عوني باند سوالي هي بتعم gifted كارزماتي كي هون مسويش لا الناس وكموتوا وحالا كنت أشوفه كتلة، literally. and don't by the way هم اللي لا ينشأ على كتلة. أما تاد أوكين بيروقراطيك نوع السرعة منا. النزيه هنا يتيم ميسفر لقال عند جنا قلصة وتشم وساين أشوف. من أشوف كلا لا. any movement any reformation ستاي قلصة وتشان. بكوميتي بيمت أرايل. قلصة وتشان أشوفنا. جن value مدرج على. جن قلصة وتش ماله دمو بق الناس ورقمون ليايو يشلالو. عندنا غير أيه مالت من مالت هذا اللهم يعني هالسبب ده مو كاريوش كارا يوم كارات نقدر أيه رأي ولا مثالي كذي تنستن وين مركات ونهيد بيهون ده مثالي مالت نقول عبرن سنك أمت قبة بيت نهيد ميلا ولا مثالي عنده وزير اللي شلال لا وزير اللي شلال بلا جهر بفياسة بتكله ما نوت منام اللي شلنا تماكره وده عنده تيتام أنا نقدر شكر أني عيننا بقى أني ألقط كله هنا بقى me in the highway my way or the highway mirutalle nechochina bakani alkutno ya demo ayhonum bek hasabin share yemarek hasabin model yemarek as long as kawannaw kemen hedibet neger ayawtan ke egziaber agenda ayawtan inji bezaws bizoch makafal allabacho awon ani indeza no misarawna takmoñal consensus fetra betelam benya mahabereseb ust anechu vote arge men arge neger to inya ga indeso ayisara ووت بتارك إن ووت يتشن نفسه ترى ثورة ميكات كونسنسس مفتر على لب مقبابات مفتر على لب قدي زالي مري بل بس في الند سويتشن ودان هالسبب مامتات ليبرا يسفل لقلب يسوا لهم بيتكسيان بزو كريسوس نيلتشو كذي كريسوس ده ملاموتات مريو تشسفل لقلب إنسبير ميار أم بالا راي مري عندو من دنو يمان نساسات الله رلاب نقرون يمك قبل بك اني شلالن اني هيدالن نادر قالن على مثالي visionary leader باللوبت بوتا يه resource چگر يلن really amazing resource چگر اي هونم لمن يانن نقر يماس حييت نقر الله سووك inspire دي هون اللو يالات شو نقر يامت اللو نا داقمو مامتات بجاسي سو نقر تسرتو داقمو سلمي تاي بزو كزيان بزو resource ويش تاي اللخ جن بليلو بات وثادك مو كل جزيء بقى يرسوس مشكر تعلّه يمان باور مشكر تعلّه هنا غير إيه نمشي أجزاءه هيرنا نتس بقى أجزاءه هيرنا ما نمسله هو نادل أنا نجزاءه هون ببزوا وقت أجا مبلتو أجو سويش نروح شلالو جن أجزاءه هير بوست أجو شكل من ياسكمت أسويه جا هني غير رأي بزواينة مين عاوز شكل من براسو بيبليكاليس التاو هي بردن مبالغة دركو فيجنو نبيات يقولوا كده نبات نزاري إلى بر إخزاره شتم الميلوت السومن ده نبقى لهزو لجزيو لساعاتو لتولدو إخزاره يرمي نجار ونجار إخزاره مياسياتشو نجار بقى بوست أتشو بقى أنا نشوف كتاب مدرس كله كان برا ونجار سك أيهونا بيني سك أيهونا بيني لال واقعلا مكفلة هون لمسالة بالا راي ريلي جينيون بالا راي مريوش لا يوت نجار لما موتهم كانوا ده على إيد sacrifice yadar gallu visionary leaders andu markachaw mesuatnet ikeflallu ihe yemnesu mikeflit mesuat demo social inspired ihona social yinnesasal yiwekasal ikonnenal bekka
ሌላው የድርጊት ሰዎች ናቸው ባለ ራይ መሪ ማለት አሁን ግዜ ተለመደውን እንዳልከውና ራይ ራይ ስል ግን ምን ፈሪ አፍርታል ለምሳሌ እኔ ቪዥነሪ ነኝ ይላልው ግን ምንድን ያደረኩት ምን በማህበረሰብ ሰው ስለሰበሰብኩ አይደለም ግን ምን ታንጀብል የሆነ ቸርችን ከኤ ወደ ቢ አሻገር ያለው ሆይ በሀገር ደረጃ በኔሽን ደረጃ በሎካል ደረጃ መመዘን አለበት አይደለም አሁን እዚህ ሌጀንድ የሆኑ በቤተክርስቲያን ታሪክስ መናያቸው የቤተክርስቲያን መሪዎች ስታይ ቀድም እንዳልኩት ቸርችን ብቻ ሳይሆን ታሪክንም ቀይረዋል አሁን እኔ ሲያ ሪፎርሜሽን ታሪክ ማንበብ ደስ ይለኛልና አሁን ሰለነ ሉተር ካልቪን ስታነሳ ፖለቲካውን ሼፕ አርጋዋል ኢኮኖሚውን ሼፕ አርጋዋል የሥራ ኤቲክስ አምጥተዋል አሁን ስለዚህ የፕሮቴስታንት ሪፎርሜሽን ኢቫንጀሊካሊዝም ኖርዝ አሜሪካ ያደረጉ ወንጌላውያን ናቸው ወንጌላውያን ናቸው ካናዳ ያደረጉት ወንጌላውያን ናቸው በአብዛኛው አሜሪካ ያደረጉት ወንጌላውያን ናቸው የሥራ ኤቲክስ ቸርች ታስተምር ነበር ሰው የሰው ነጻ ነው ይሄ ባይ ፕሮዳክቱ ነው የወንጌል ምድራዊ አይደለም በእውነት ሰማያዊ ነው ግን ውጤቱ ደግሞ ለምድርም ይጠቅማል እግረ መንገዱን ይጠቅማል በቃ ነጻት አሳሳብ እንዲሆን ያደርጋል አመለካከትህ ይፈወሳል የሥራ ጸባይህ ይፈወሳል ባህልህ ይፈወሳል አሁን ካልቸር ባህል የሚባለው ነገር ከሰንሰለት የተነከረ ነገር እና ያመለካከት ለውጥ ያመጣል ቀና ያደርጋል በደም አብ ከዘረኝነት ከጥላቻ ከእንደዚህ እንድትወጣ ያደርጋል ከገባህ ማለት ነው እንግዲህ ወንጌል ገብቷል አልገባም ሌላ ነገር ስለዚህ ወንጌል ከገባህ ግን ዘረኛ ልትሆን አትችልም ወንጌል ከገባህ በጥላቻ የተሞላ ሰው ልትሆን እንትን ለሰው እንድታስብ ያደርጋል አሁን እኔ እዚህ ሀገር የሚያመጣ ሌላ ነገር አለ ወይ ወንጌል በርደን ወንጌል ሸክም ነው እንካንተ ውጪ እንድትኖር ያደርጋል በቃ ምክንያቱም ያው ሰው እኮ ከተወሰነ በኋላ የተወሰነ ከተሟላለህ በኋላ ላይፍ ቦሪንግ ነው ምንፈልገው ሌላው ሚኒንግ ራስ የሚባለው ነገር አንሳው ምንድነው የሚያስደስተው ኢን ዲፐር ሌቭል ብትመለከት ለሌላው የምታደርገው ነገር እና ይሄ እንግዲህ የቪዥነሪ ሊደርስ እንደው በትንሹ ካራክተሪስቲክሳቸው ነው ብየና ቤተክርስቲያን እንደዚህ መሪዎች ያስፈልጋታል እና ግን እንደዚህ አይነት መሪዎች ደግሞ ኖረው መተባበሩ ደግሞ ከሌለ አብሮ የሚደግፍ ሰው አብሮ ቀኝ እጅ የሚሰው ዝም ብሎ የሚፎካከር ደግሞ ሰው ባለበት ውጤታማ ልትሆን አትችልም ስለዚህ አሁን እኔ ስለ ሊደርሺፕ ስናነሳ ስለ ቪዥነሪ ሊደርሺፕ ስናነሳ እሱ ላይ ብቻ ሳይሆን ስለ ተከታዮችም ማንሳት አለብን ብያስ እንደ ማህበረሰብ የዛም ችግር አለብን ከቤተክርስቲያን ተከላጋይ ተያዘ ሐሳብ ላንሳ እሺ ስላንተ የተወሰነ መረጃ ከወገኖች ስጠይቅ ቃሉን ልጠቀሙ ጎበዝ የቤተ ክርስቲያን ተካይ ነህ ብለውኛል ይሄ ጥሩ ምስክርነት ነው እንግዲህ ስለ ሰው በጎ በተለይ በእንደዚህ አይነት ነገር ምስክርነት ማግኘት ያስቀናል እኔ ቀንቻለሁ እንደዚህ ሲሉኝ ምክንያቱም ተረፈ ማን ነው ለማለት ጥረት አድርጌያለሁ ምክንያቱም ያንተን ትልቅ አገልጋይነት ባከም መረጃ ፈልግ ነበር ምክንያቱም ማቀርብህ በብዙ ሚሊዮን ህዝብ ፊት ስለሆነና ጥሩ የቤተክርስቲያን ተካይ እንደሆንክ መረጃ አለኝ ጤናማ የቤተክርስቲያን ተከላ ምን አይነት ነው በአንተ በተረፈ ጤናማ ያልሆነ ሴትኛው ነው ምክንያቱም ዛሬ በእኛ ሀገር በኢትዮጵያ የመንግስት ወይም አዋጁ የሚፈቅዳል የመደራጀት ነጻነት ስላለ 10ም ሰው 15ም ሰው 20ም ሰው ይያዝ በየመንደሩ ቤተክርስቲያን ተከላለው የሚል ሰው አለ እነዛ ሰዎች አዳዲሶች አይደሉም የዳኑ ሰዎች መትከል ይቻላል ይቻላል ሌላ ጉዳይ ነው ግን አጠቃላይ እንትኑ ምንድነው ይሄ ቤተክርስቲያን ተከላለው የሚባለው ነገር እንትኑን ስቷል ይሄ ዋናውን ትክክለኛው መንገድ ስቷል እሱን እኔ ከመናገር እኔ ዋንጥቼ ነው ከመመለስ ወዳንተ ላምጣውና መጋቢ ተረፈ ጤናማ የቤተክርስቲያን ተከላ የሚለው ምን አይነት ነው ይሄን ካንተ ተመክሮ ጋር አያይዘን ገረኝ እኔ እንግዲህ በቸች ተከላ አምናለሁ እንግዲህ ነው እንደጋጣሚ ሆኖ እንግዲህ እግዚአብሔር እንትን ሰጥቶኝ ያው እኔ ጌታን ያገኘሁት በስደት ነው እና ሲጃ አናቀም ያው ቤተክርስቲያን ተከላ ይሁን ግን የተከላ ነበር እና 3 ሰዎች ሆነን እየጀመር ነው በስደት ጅቡቲ ያለችው አሁን ከዛ ብዙ አገልጋዮች በሀገር ደረጃ የሚታወቁ ሰዎች ከዛ ቸርች ወጣዋልና
ስለዚህ ይሄ ቸርች ሲጀመር ፎር ሳምሪዝም ብዙ ጊዜ ራሴን እዛ አግኝቼው አቃለሁኝ በመደጋገም እና አሁን ወደ ካናዳም ስንመጣ እንደዚሁ አምስት ሰው ሆነን እየጀመርነው ቤተክርስቲያኑን እኔ ምኖርበት ከባለቤቴ ጋር ተከራየነው አፓርትመንት ውስጥ እንደዛ ሆነና አሁን ከዛ ደሞ ቸርች እዛው ከተማ ውስጥ ደሞ ሌላ የአማርኛ አጥቢያም እንደዚሁ ጀምረን በጣም ውጤታማ ሆኗል እንደገና ደግሞ የእንግሊዝኛ ቸርች በዚህ በሰከንድ ጀነሬሽኑ ላይ የኛ ልጆች ማለት ነው በተለይ ዲያስፖራው ላይ ያሉ ልጆች አሁን ትልቁ ቻሌንጅ ምንድነው ልጆቹ ሃይ ስኩል ሲጨርሱ ወደ በቃ ይሄዳሉ ከኛ ይወጣሉ ምክንያቱም እነሱ የሚናገሩት ወይ እንግሊዝኛ ነው ወይ ጀርመንኛ ነው ወይ አይ ዶንት ኖ ሌላ ቋንቋ ነውና እንደገናም ደግሞ ከኛ ጋር ማምለክ አይችሉም አሁን የካልቸር ልዩነት አለ ልዩነት ቋንቋ ስለዚህ ብዙ ጊዜ አሁን የዩስ ፓስተር ለዚህ የተለመደው እና እግዚአብሔርኛን ያው ጌታ ረድቶን ቸርች አደረግናቸው እና አሁን ቸርች ሆነው የሃይበር ቸርች ይባላል የራሱ ሊደርሺፕ አለው የራሱ አመራር አለው የራሱ ስራታቸውን ይከፍላል የአማርኛው ቸርች የብራንች ቸርቾች ናቸው አክቹሊ በጣም እዚህ ላይ ጥሩ ትሪሌት ለሌሎች ሊጠቅም የሚችልም ነገር ነው እንደውም ከኤድመንተንም አልፈን አሁን ሌላም ሀገር አሁን አሜሪካም ሀገር አንድ ከተማ ውስጥ ይሄንን ቸርች ለመመትከል ከአንድ ቸርች ጋር እየተነጋገርን ያለ ነው እንዲሁ ሜጀር ከተማዎች ላይ ከሌሎችም ጋር ፓርትነር ለማድረግ ሐሳብ አለን እንደገና ሌላ ከኛ ከተማ ደግሞ 5 ሰዓት የሚርቅ አንድ ከተማ ውስጥ ለዚህ ቸርች ጀም እንግዲህ አሁን ያቻች ተከላብለን ሳይሆን በጌታን ስራ ለመስራት ከሚል አንጻር ነው የሰራ ነው እንዲሁ ሌላም ከተማ ሌላ ፕሮቪንስ ላይ ባለሁበትም ከተማ እዛም እንደዚሁ ጀምረን እሱ ውጤታማ አልሆነም ስለዚህ ግሬ እነዚህ ናቸው ያሉኝ ኤክስፒሪንስ አሁን ደግሞ ኢትዮጵያ ውስጥም በዚህ ወደ ምስራቅ ኢትዮጵያም ላይ ቤተክርስቲያን አለ ወደ ሰሜን ኢትዮጵያም ላይ እንዲሁ ቤተክርስቲያን አለ አሁን አዲስ አበባም ላይ ደግሞ ጀምረናል በእግዚአብሔር ጸጋ ማለት ነውና እንግዲህ ያው ቤተክርስቲያን ሄያው ናት ያ የሆነ ነገር ደግሞ አንዱ ባህሪው መባዛት አዎ እና ማደግ ነው ማደግ እንደገና ደግሞ መባዛት ይፈልጋል ስለዚህ ጤነኛ የቤተክርስቲያን ተከላ እንግዲህ እኔ በየ የማምነው እንግዲህ ያለችው እንግዲህ አጥቢያ አንድ ቤተክርስቲያን ሰላም የኤድመንተን ቤተክርስቲያን አንድ ቸርቹ አራሶ ጤነኛ መሆን አለበት የጤነኛ አመራር ጤነኛ ሊደርሺፕ ካለ አሁን ደግሞ ከምንከፋፈላም ጊዜ በመጋጨት በመጣላት ወይም ደግሞ አሁን አንዱ ሰዎች ጸጋ ይኖራቸዋል ኮሊንግ ይኖራቸዋል ግን ሩም ያጣሉ አላደለም ቦታ ያጣሉ እና ቦታ ሲያጡ ያለው ሊደርሺፕ ማሰማራት ሲያቀተው ብዙ ጊዜ አሁን የወጡትን ሰዎች ነው እኛ ምንከሰው አብለም ደረቡት አሁን ግን ያለነውም ሰዎች አሁን እኔ ለምሳሌ በትወስ በቦታው ላይ ኃላፊነት አለኝ እኔ ያሰማራሁ ነው ወይ ነው እኔ ቦታ እየሰጠሁ ነኝ ነው ወይ ነው እኔ አመኘ እየለቀኩ ነው ወይም ለሚጣራ እግዚአብሔር ነው ቀደም እንዳልኩ ራይ ቢሰጥ እግዚአብሔር ነው ግን ማሰማራት የመሪዎች ሐሳብ ነው ትረስት ሰዎችን ማመን አለባቸውና ለምሳሌ አንድ ምሳሌ ታውንኛ እዛው ከተማ ውስጥ ሌላ ያማርኛ አጥቢያ ከፍተናል እና እዛ ላይ ለምሳሌ አንዱ የከፈትንበት ሰዎች ብዙ ጸጋ ያላቸው ሰዎች አሉ አገልጋዮች አሉና ወረፋ እየጠበቀን አንድ መድረክ ላይ ከመስበክ ሌላ መድረክ ነው የከፈትነው እና ብዙ ጊዜ ነው ያለው እንደው ሌላ ነገር ባንሰራ ነፍስ ባይደን ሰዎች ጸጋቸውን ኤክሰርሳይዝ የሚያርገውት ፕላትፎርም ከፍተናል በቃ ይሄ ራሱ ኮንፍሊክት ይቀንሳል በቃ ኦሬዲ እዛ ኳየሮች አሉ አመራር አለ ግን እግዚአብሔር ደግሞ ጤታማ አደረገን አሁን እዛ ቦታ ላይ ፓስተር ተሹሟል ሲኒየር ፓስተር አለው ፋይናንሻሊ በጣም ኮንትሪቢዩት ያደርጋል አሁን የኛ የምንጠቀምበት ሞዴል ምንድነው one church many branches የሚል ሞዴል ነው ማለት የተለያየ አይነት የቤተክርስቲያን ተከላ ሞዴል ነው እና በተለይ እኛ ለኛ ውጪ ባለው ኮንቴክስት ሳይው ሪሶርስ አይባክንም ለምሳሌ ሪሶርስ ሼር እናረጋለን ቢልዲንግ ሼር እናረጋለን ጸጋ ሼር እናደርጋለን ግን ቸርቾቹ ደግሞ አዘ ሎካል ቸርች ኦቶኖማስ ሆነው ፋንክሽን ያደርጋሉ የራሱ ጎቨርነንስ አለው ከላይ የሎካል ጎቨርነንስ አለው እንደገና ከላይ ደግሞ በጋራ የሆነ ጎቨርነንስ አለው አሁን የኢቨን ጎቨርነንሱን እንኳን ሼር እናረጋለን አሁን ከተጀመሩት ቸርቾች ውስጥ ሰዎች በዋናው ጎቨርነር ውስጥም ለምን ዲሲዥን ሜከርም እንዲሆኑ አሁን የእንግሊዝኛውንም ቸርች ወጣቶቹን
ዋናው ገቨርነርስ ገቨርኒንግስ ለናስቀባቸው ነው ለምን አስራት ይከፍላሉ ስራ ይሰራሉ እድሚያቸው ገባ ወጣት ቢሆንም እነሱ ማስገባት ሁሉ አሁን ኮንስቲሽኑን ለመለወጥ እንትን ያደረገን ያለ ነው ስለዚህ ቤተክርስቲያን ግን ሄልዚ በሆነ መንገድ ያለ ኮንፍሊክት ያለ ጠል ማለት ነው በማሰማራት እና አሁን አንድ ቦታ እጅብ ስትል እንግዲህ የራሱ ደስ ይላል ስትማማቅ ግን የሚያመጣው ደሞ ችግር አለ ሰዎች ውስጥ ያለ ነገር አለ ያ ነገር ኤክሰርሳይዝ ማድረግ ይፈልግ ሩም የለም ስለዚህ አሁን የቤተክርስቲያን ተከላ አሁን ለምሳሌ በሃውስ ቸርችም ተጀምሮ ገባህ ያንን የማሳደግ ትራዲሽን ባይ ዘ ኢትዮጵያ ውስጥ በጣም ጥሩ እንትንም አለ አንባንዳን በተለቁት ዲኖሚኔሽን ውስጥ ብዙ ቤስክ የተተከሉት በዛ ነው ብዙ ክርስቲያኖች የተጀመሩት ለምሳሌ በሆምሴል ነው ወይም በወንጌላይ በፓስተርም ቆ አይደለም አስተማሪዎች መምህራን ተማሪዎች እንደዚህ በየቦታው በየክፍለ ሀገሩ እየሄዱ የጀመሯቸው ቸርቾች ናቸው ለክ ዳንስኦኪያ ቤተክርስቲያን ማለት ነው እነዛ ነገር ህብረት ሆኖ ከዛ አድገው አጥቢያ የሆኑትና ግን አሁን and church ከሆነ ወይም denomination ከሆነ በኋላ ግን ውስጣችን ያሉትን ሰዎች ጤነኛ በሆነ መንገድ ባርከን ማለት ነው ካለ ኮንፍሊክት በቃ ኢቫንጀላይዝ በማረግም ይሁን ወይም ደግሞ መመናነንም በመስጠት ይሁን በተለያየ መንገድ ለምሳሌ ሰዎች አንድ ጊዜ አንድ ቦታ ላይ ልባቸው አርፈው ወይም ባለው ነገር ውስጥ እንትና ያደርጉ ልባቸው ባረፈው ግን ጤነኛ በሆነ መንገድ አሁን በካናዳ ህብረት ለምሳሌ አንዱ ከተቀመን ነገር ምንድነው ሰው ከቸርች ዝም ብሎ አይሄድም አሁን አንድ ሰው መጥቶ እኔ ጋር አባልሁን ብል ዝም ይያልቀበል ከዛ ቸርች መልቀቂያ ማምጣት አለበት የዛን ቸርች ደውዬ መጠየቅ አለብኝ እኛም ጋር ሰዎች ሲሄዱ እንደዛ ነው አሁን ይሄ ምን አደረገ ሰዎች ባንድ ቦታ እንዲያርፉ አደረጋቸው አሁን እዚህ ምድር ላይ የማየው ክራይሲስ membership ኳን እየቀረነ ያለው አውና ይሄ ትልቅ አደጋ ነው ስለዚህ ማመን እንደሆነ አጣቀም እኔ ቁጥሩን ብዛትምም ስላለ ይሆናልና ስለዚህ ሊደርስ በቃ ቤተክርስቲያንን በተባል ተደረሰበት አሁንኛ ብዙ እስከዛሬ 18 አመታችን ኢትዮጵያ ውስጥ መስራት ከጀመረ ሞር ፎከሳችን የነበረው ያልተደረሰ በወንጌል አልገባባት አዲስ አበባ ሁን ለገና መምጣታችን ነው በቅርብና ወንጌል ባልገባባቸው ኤሪያዎች በመስራቅ በሰሜን ላይ ብዙ እየሰራው ነው ወሎ ላይ እንደዚህ የተተከለ ቸርች አለ እዚ ሲሪንቃም ይባል ከካናዳ ማዘን ሚስዮን የሆነው መጥቶ እዛ አካባቢ ልጅ ነው በጣም ዋጋ እየከፈለ በብዙ ዋጋ ትልቅ ስራ እየሰራ ነው ያለውና ስለዚህ ሰዎች አሁን ቦስጣቸው ያለውን ሸክም ሰፖርት የማድረግ ነገር ግን ጀኒውን መሆን አለበት አሁን አንደኛ ሳይው ይሄ ባለራይ ነኝ ማለት ነገር ጥሪ ያለኝ ማለት ነገር አናኔ ከኑሮ ጋር ከሥራ ጋር ሁሉ የተያዘ መጥ እና እሱ እንዲሰርን ማድረግ ያስፈልጋል አሁን ጀኒዮን የሆኑ ሰዎች ያስፈልጋሉ ለቤተክርስቲያን ተከላ ማለት ነውና እነዛን ሰዎች ግን በቀይ ቸርች ልትረዳቸው ያስፈልጋል ልጸልላቸው ያስፈልጋል ሪሶርስ ልታደርጋቸው ያስፈልጋል እንጂ ትልቁ አሰት ለሰው ለቤተክርስቲያን ሰው ነው ገንዘብ አይደለም ሪሊ ሰው ካለ ራይ ካለ ገንዘብ ይመጣል ሪሶርስ ይመጣልና ስለዚህ ያለ ኮንፍሊክት ኢቫንጀላይዝ በማድረግ ቤተክርስቲያን ሊተከል ያስፈልጋል ይሄ እንግዲህ አስባለሁ በኢትዮጵያ ውስጥ በተለይ ደግሞ ምን አይነት በጎ ተጽዕኖ መጫወት ይችላሉ የሚለውን እናስብና ከዛ ላይ ቢያንስ ሁለት ነገር እናንሳ በሰላም ግንባታ ላይና በተራድኦ ላይ በልማት ላይ ምንድነው ማህበረከት የሚችሉት ዲያስፖራ ቤተክርስቲያናት እንግዲህ የዲያስፖራ ቤተክርስቲያን ትልቅ አሴት ነው ሀብት ነው ያስባለው ዲያስፖራ ቤተክርስቲያን ብቻ ሳይሆን የዲያስፖራው ማህበረሰብ ምክንያቱም ምንድነው አንደኛ በውጪው ማህበረሰብ ውስጥ በመኖር የምትማረው ነገር አለ አሁን አንዳንድ ነገሮችን አሁን ካናዳ በመሆናችን ምትማረው ነገር ከማህበረሰቡ ማለት ነው ያው ያንዳንዱ ማህበረሰብ የራሱ ጥሩ ነገር አለው የራሱ ደግሞ ችግር አለው አሁን የነጩ ማህበረሰብ ብዙ የሚያስተምርህ ነገር አለ ስለ ሰዎች መብት ስለ ራይት ስለ ህግ ማክበር አለ አይደለም ብዙ ነገር ትማራለህ ይሄ ስለ ልብ ሰፊነት ስለ መቀባበል እንግዲህ እነዚህ ነገሮች እንግዲህ ስንቶቻችን ተመረን አልተማርንም እሱም ሌላ ጥያቄ ነው ግን እንዲሁ ዝም ብለህ በማየት የሚቀርልህ ነገር አለ ለምሳሌ አሁን ካናዳ ብትወስድ የሌለ ህዝብ የለም የሌለ ሀገር የለም አሁን እዚህ ሀገር የሚጣላኛ ማህበረሰብ ሁሉም አለዛ ሁሉም ትራይባል እና ግን አትሊስት አንጻራዊ በሰላም ነው የምትኖረው አንዳንድ ጊዜ የሚፈጠሩ ኮንፍሊክቶች አሉ ግን ህጉ ስላለ
አትሊስት በበንት በፍቅር እንድትኖር ያደርጋል እና ካልሆነም ህጉም ቀላል ኮንሰኩዌንስ አይደለም ያለው ባው ፕሊስ አንድ ነገር ታፈልግ ባትከተላ ከንተናችን አንወጣም ለምን ማናልፉ ነገር አመሳ እንዴት ቢይዝም ብላለው ውጪ በመኖራችሁ ለምሳሌ አንተ ካናዳ በመኖርህ ከካናዳውያን ብዙ ነገር ተማርክ መቻቻልን ተማርክ ልበሰፊነትን ተማርክ በጣም ጠቃሚ ሴቶችን ከዛ ተማርክ በአንጻሩ ደግሞ ነው እንዶ አይተን እንደነድ ቢያ ኢትዮጵያ ውስጥ ላሉብን ችግሮች በፐርሰንት ስንት እንደሆነ አላውቅም ድፍረት እንዳይሆን ግን በብዙ ፐርሰንት በአሜሪካ በአውሮፓ በካናዳ በአፍሪካ የሚኖር ኢትዮጵያውያን ችግር በማዋለድ በጣም ከፍተኛ ሚና አላቸው እና ከተናገርከው ጋር ተጋጭቶብኝ አንተ ተከትላለህ ያኛው አትረሳው ምርግጠኛ ነው ግን እንዴት ነው ስለ ሰባዊ መብት በሚከበረበት ሀገር የኖረ አንድ ኢትዮጵያዊ ኢትዮጵያ ውስጥ ግን ሰባዊ መብት እንዳይከበር ይሰራል ህግ በሚከበርበት ሀገር የኖረ ኢትዮጵያ ውስጥ ህገ ወጥነትን ያበረታታል በገንዘብ ይደግፋል ከነገርከኝ ነገር ጋር ተጋጨብኝና እባክህ እርዳል አሁን ውጭ ሀገር ነው ሳይለንት ማጆሪቲ ይባላል እና በብዙ ማህበረሰብ ውስጥ ማለት ይሄ አሁን ይጋጫል የሚለው በሁለት መልኩ ነው በሁለት ክፍል አሳይቻለሁ እርዳይ ግን ችግሩ ገብቷል ምን በምን ለጠየቀው እና በአንድ ሳይዱ እንዳልከው በቃ በጣም ዲስትራክቲቭ የሆነ ንግግር የሚያረግ ዲስትራክቲቭ የሚሰሩ ሰዎች አሉ በሌላ በኩል ደግሞ አሁን ውጭ ሀገር ስትኖር አሁን እኛ ካልቸር ላይ የሌለ ሐሳብን የመግለጥ እንትን አለ አሁን ነፃነቱ አለና ያ ማለት አንድ ሰው ሐሳቡን ሲገልጽ አንተ ተወደዋለህ ማለት አይደለም አሁን ሪሊ ላልፈልግ ይችላል ላልፈልግ ሊያምህ ይችላል አንድ የአሜሪካ ፕሬዝዳንት ዓለም ይባለው ነገር አለና ብዙ ጊዜ አስበዋለሁ የምትናገረውን ነገር አላምንም አልቀበልም ግን የምትናገረውን ነገር ለማለት እስከ ሞት ድረስ እደግፋለሁ አለ ይባላል በእንግሊዝኛ ነው ያለው በአማርኛ ለመተርጎም ሞክሬ ነው አሁን ይሄ እኛ ካልቸር ውስጥ የለም አሁን ወይ ጣላት ነህ ወዳጅ ነው ስለዚህ አንዳንዴ ይሄ ሰዎች ማትፈልገውንም ነገር እንኳን እንዲናገሩ መፍቀድ በራሱ አንዴ ስልጣኔ እንትኑ ነው አሁን ውጭ ሀገር ፓርላማ ውጭ ሀገር ፓርላማ የተከወነ በቃ ሊጋደሉ ይመስላል ተጨቃጨቁ ውጭ ሲወጡ ግን አብሮሻ ይጣጣሉ እኛ ጋር ይሄ የለምና ስትሮንግ ኦፒኒየን ኔጌቲቭም ሊሆን ይችላል ግን አንዳንዴ ግዜ ከመታመቅ ቢወጣ እንግዲህ ይሄ የጠላቻ የምናምን ይያልኩ አይደለም እሱ አሁን ውጭ ሀገር በህግ ሄድ ስፒች የሚባላል ህዝብን ለጥፋት ህዝብ ላይ መታነሳሳ ከሆነ በህግ ተቀጣለ እሱ አይደለም ግን ያን የሚያደርገው ስንቱ ፐርሰንት ነው እኛም ጋር እኮ አለ ቅጣቱ አለ ግን የሚሰራው ተራው ህዝብ ላይ ነው እዛ ሲባል በስልጣን ላይ ያለ ሰው እንደፈለገ ይጥላቸው ንግግር ይናገራል ወይ ከተራው ህዝብ ይልቅ ተራው ህዝብ ሲናገር አንቀጽ ተጠቅሶ አንቀጹን አላቀውም የግሶ ስላልሆን ግን የጥላቻ ንግግር ተናገርክ ተብሎ ይከሰሳል በከፍተኛ አመራር ላይ ያለው በተለይ ፖለቲካ አመራር ላይ ያለው ሰው ኢትዮጵያ ውስጥ በጣም መጥፎና የጥላቻ ንግግር ተናጋሪዎች ኢትዮጵያ ውስጥ የፖለቲካ መሪዎች ናቸው እና ህጉን ነው ሳይሰራም ውጭ ያለው ምንድነው አብዛኛው ሰው ይገርማ ሀገሩን ይወዳል ማለት ስትሮንግ ኦፒኒየን በፖለቲካው በተለያየ ነገር ያላቸው ሰዎች አሉ ምንም ጥርጥ የለውም ነገራ ኔጌቲቭ ስራ የሚሰሩም ሰዎች አሉ በተለይ አሁን ነገሩ በጣም ያጋነነ ያለው የሶሻል ሚዲያው ነው የተነሳነበት እንዳትረሳው ነው ጥያቄ አው ወደዛው ይሄ ወደዛው እንሄዳለን እና ስለዚህ እንግዲህ ይሄ ምድላው ማለት ፈለኩት ብዙ ጥሩ ነገር አለው ለለህ ነው ኦኬ ለምሳሌ በእውቀት ደረጃ ብዙ የተማሩ ሰዎች አሉ አሁን አይ ለሀገር ኮንትሪቢዩት የምታደርገው ገንዘብ ብቻ አይደለም ሐሳብም እውቀት ነገሮች ቢመቻችላቸው ፕላትፎርም ቢኖር አብሮ መስራት እንግዲህ የዲያስፖራንም ቻሌንጅ መጣበታለው በኋላ እንጂ በሰላም በለው በእውቀት በለው በሪሶርስ በለው ኢቭን በመንፈሳዊ ዓለም እንኳን 20 አመት 30 አመት 40 አመት ያገለገሉ ሲዝን ቢሆኑ መሪዎች አሉ በዲያስፖራ ቸርች ማለት ነው በአጥቢያ ደረጃ የሚያገለግሉ ግን የተፈተኑ በስደት በመከራ በቃ እየሰሩ ማለት ብዙ አሁን እዛ ሀገር ያሉ አገልጋዮች
And I have great respect. Magnatum, Huluna Garn. Hin be a metona garad, Macarim, Batum, Nebeca, Huluna Garnabeca, Nebim, Lemon Mahabrasabu, Menum Lelo, Axtello, Gotello, Nanyaven Yawn, and now Baza on Church Mallet, Bazonia in Yaw that was examples of a community saran saran. And don't want your social sorrow communities about Amsalava Zabin. Rasun Yechala, Enjo Akumana. By Church, Abraham Community Service Yamil, Bamangistuk and Nalo, Resettlement Lay, Social Inter Lay, Counseling Lay, Lijosh Tutorial Program, on Tutorial Church Misratal Lowell and Lynchalangan, Need No, like a charity. Lemsalia Taraba Mablat, but Quadra Gotada, Mabat Bazam Havre, Itaraba Ligella, Yetaraba Amroel, Mumasel and Mallet, but Quadra Got. Get a mute donor garnona, Yan Yesaranial, and the church of Zunagar Yadar Galuna, and great he negardam, what does the hagar be met as soon as the other? But I'm lit like a Michelal, get undoomed in now a mile, ye diaspora challenge, to him chicker, a chin, connected Adelan. Yet has an Adelan. Who latching by Yegel Latching the men road. አሁን ቸርቾች ራሰ የየግላችንን ስራ ነው እንሰራው ግን የየግላችንንም ይወይ ሞቶና መስሆን እየሰራን ግን አሁን ብዙ ጊዜ ነው ፕሮሞት ማረገው በካናዳ የሞከርን ያለ ነው ኔትወርክ ልብነሆን በንያያዝ አንደኛ ዱፕሊኬሽን ይቀንሳል ድግግሞሽ ይጣፋ ሁለተኛ ሪሶርስ አይባክ ቀደም የቢሮውን ምሳሌ አንኛ ትልቅ የተደራጀ ቢሮ ኢትዮጵያ ውስጥ አለ ወደ 15 ስታፎች አሉ ግን የአንድ ቸርች አይደለም የብዙ ቸርቾች በጋራ የምንሰራው ነገር ነው እና የትኛውም ቸርች መሪ ቢመጣ ያን ቢሮ ይጣቀማል ሪሶርስን ይጣቀማል ማስፈጸም ይፈልገው ነገር ካለ ማስፈጸም ይችላል የሆነ እርዳታ መርዳት ይፈልገው እርዳታ መርዳት ይችላል እንዲያው ማድረግ ቢቻል ለምሳሌ በአውሮፓ ያሉት እንደዚህ ማድረግ በአሜሪካ ያለው እንደዚህ ቢሆን ወይም ደግሞ አሁን ይሄን ለምሳሌ አሁን እኛ ያለንን ነገር መጣቀም የሚፈልግ ሰው ካለ መጣቀም ይችላል በጣም ማይነር የሆነ ኮንትሪቢዩት ነው እናረጋው ማንዘሊና ስለዚህ ይሄ አሁን ኮኔክትድ ዓለም ሆናችን ጎርቶናል በያስባለሁ ግን በአሁን በሰላም ሂደት ላይ ብዙ በጣም ትልቅ ውቀት ያላቸው የነጩን ዓለም በጣም እየተቀሙ ያሉ ሰዎች በዲያስፖራው ላይ አሉ በካናዳ አሉ በአሜሪካ አሉ ማለት ሪሊ ሃይሊ ስኪልድ የሆኑ በዚህ በመንግስት ስራ ላይ በትልና ግን እነሱ ለመተው ፎንትኑ ይሄ ኮንዲዩሲቭ ይሆናል አላለም አላ ዲስካሬጅ ሆነ ይሄዳል አንዳንድ ጊዜ አይመጡና ሲስተሙ የኮራፕሽኑ አንዳንድ ጊዜ በቃላ ሰራይላቸውና ተስፋ ቆርጦም ይሄዳል አሁን ኢንቨስት ማድረግ ይፈልጓል አሁን በኢኮኖሚ ደረጃ በሪሶርስም ደረጃ በትል ምትነቀውም አይደለም አዎ ከፍተኛ ሪሶርስ አለ አሁን ኖርዝ አሜሪካ አውሮፓ ያለውን የቆየውን ዳያስፖራ ሲታይ ምትነቀው አይደለም ቻችን በመርዳትና ግን አሁን እዚም ስራ መሰራት አለበት ፕላትፎርም መፈጠር አለበት አሁን አንዱኛ ወደ ቻች ተከላም እንድንገባ ያረጋን ይሄንን የልማቱንም ስራ ቢሮ ምንድነው ፕላትፎርም እንዲኖር መስራት የሚፈልግ መጥቶ እንዲሰራው በቅርቡ ከአውሮፓ ከጀርመን አካባቢ ከኛ ጋር ጆይን ያደረጉ ወገኖች አሉ ከዲሁ ከአውሮፓ አንድ ሀገርም ላይ በጣም ጥሩ ፖቴንሻል የሆነ ፓርትነርሺፕ እግዚአብሔር እየከፈተልን ያለ ነውና እንዲ መያዝ ቢሆን ማለት ይሄ ማለት እንጨፈለቀና አንድ ነው አይደለም የምትሰራው ዩኒክ ነገር እየሰራህ ግን ኔትወርክ ትሆናለህ ትተባበራለህ አንድ ሲምፕል ምሳሌ ስለመተባበር በነገር አሁን እዚህ ፓስተር አመሉ የሚባል አማኔል ክርስቲያን ጥሩ ስራ የሚሰሩ ወገን ፓስተር አለና አንድ ጊዜ አትላንታ ተገናኘ እንዳጋጣሚና የሚገርም ራይ ነገረኝ ምንድነው ራዩ እዚህ ሀገር ያሉ ባለ እነዚህ አረጋውያን ምድሪቱን እየረገሙ እንዳይሞቱ ፋሲካ ላይ በሬ ያረዱ ስጋ ያከፋፍላሉ እንግዲህ ምን ያስብዩ አላቀምና እነዚህ ሰዎች አመቱ ሙሉ ስጋ በልተው ማያቁ ናቸው እንግዲህ በበዓል ለሀበሻ ለአንዳበሻ ስጋ ለማግኘት ማለት ካልቸራሊ ማለት ነው ወይ ዶሮ ማለማረድ ወይ እንደዚህ በጣም ከባን በጣም ዲሳፖይንት የሚፈጥር እንደካም ክርስማስ ላይ ለነጮች ክርስማስን አለማክበር ማለት ብሶ ዲፕረስድ ይሆናል ራሱ ያጠፋል ውጭ ሀገር ለኛ ፋሲካ ማለት ካልቸር ውስጥ ያለ ነገር ነውና ይሄን እናረጋግ በጣም ገረኝ ያስብዩ ማለት ስለዚህ እኛ በየአመቱ ለነሱ አባለፋው ታወደ 10 በሬ ነው የሰጠናችሁ ማለት ነው አዲ 20 በሬ ነው 10 በሬ ነው እና በቃ እነሱ ናቸው የሚሰሩት
እኔ አሁን አንድ ቀን የበሬ ሚኒስትሪ ብዬ አስቤ ማላቅ ገባ ለምን ይጀምራሉ? ሸክሙም የለኝም አስቤውም ግን ጥሩ ስራ የሚሰራ ስናይ የመተባበር ነገር እንዲህ አይነት ነገር ቢዳብር ገባ አሁን በሚዲያውም በምን በለምሳሌ ብዙ ድግግሞሽ አለ ግን ሰብሰብ ማለት ቢቻል ዲያስፖራው እንደገና ዲያስፖራው መጥቶ የሚሰራበትም ኢንቫይሮንመንት ፕላትፎርም ነው ለማለት ዲያስፖራው ደግሞ ስንመጣ respectful ሆነን ብንመጣ አንዳንድ ጊዜ አሁን አንዳንዱ ስህተት በቃ እናውቃለን የሚል ነገር አለ ማለት ውጫ ገና እናውቃለን ስለዚህ ከባድ ችግር ነው ታዲያ ስለዚህ ችግር ነው ዋክስ ስለምንም ነገር ልኝ አንዳንድ ጀርመን ብዙ ኖሮ የመጣ ሰው አለና የሱ ፋሚሊ ሜምበር ሲነግረኝ ሁሉ ጊዜ ምንድን ያለለ play low ኢትዮጵያ ውስጥ እና አሁን ያንዳንዱ ማብ የራሱ ሳይኮሎጂ ሳይኪያል እይታለው አሁን አበሻን ናከው ማለት በቃለቀ ማለት እዛ ላይ ደግሞ አበሻን ሊገዛልህ ከፈለክ እኔ መመክረው ለማሪዎች አክብሩ ነው አው እነት ነው ሰውን አክብር ካከበርከው አበሻ በጣም ሰሚስብም ነው እነት ነው ግን ከናከው ያልተቀበልከው ከመሰለው ከበቃ ከጎዳህበት አንተ መጥላት ይቻላልም ኢቨን ይቅርታ ብትል ይቅር አይልህ አይሰማ አይቀበልም አላህ ማለት እግዚአብሔር ይርዳህ ነው ወደደህ ማለት አበሻ ደግሞ ባይዘወይ በጣም እንትን ነው እስከ ሞት ድረስ ይደርስልህ ይችላል እስከ መጨረሻ አላህ ደግሞ ግን ብዙ ጊዜ አሁን ይሄን ግሬ ለፖለቲካ መሪዎች አፕላይ ማድረግ ይችላል ለክርስቲያን መሪዎች አፕላይ ማድረግ ይችላል ለቢዝነስ መሪዎች አፕላይ ማድረግ ይችላል በተለይ ዲያስፖራው ስንመጣ ኦፍ ኮርስ ምናባት የተሻለ ገንዘብ ኖሮን ይችላል አውቀ ሊሆን ይችላል ይጸዳል ግን we need to respect people በቃ ሁሉን አዋቂ ሆነን ባንመጣ እዚ አሁን ኮላቦሬሽን ነው በቃ አብረን ነው እንሰራው ይሄ ያሰሪና የሰራተኛ መንፈስ አሁን እኛ በዚህ ነው ምሳሌ እዚ ባለው ነገር ላይ ካለው መሪ ጋር we are I'm collaborator አብረን ነው እንሰራው እንጂ የበላይ የበታች ኦፍ ኮርስ እንትኑ አለ ስርዓቱ ኦርደሩ ምን እንዳለ ስትራክቸሩ አለ ስትራክቸሩ ግን መንፈሱ ግን የወንድ እንደዛ ሲሆን ረጅም ጎዳና እንሄዳለን ግን እኔ ነምና ማቀዋው ቀላችኋለሁ በሚል በዚህ ግቡ በዚህ ውጡ ይያልክ ከሆነ ሰዎች ካንተ ጋር ሊተባበሩ አይችሉም እና እነዚህ ነገሮች ዲስከስ መደረግ አለበት ለኛ ካልቸር አይሰራም አሁን ምሳሌ ምራብ ዌስት አፍሪካ አካባቢ ብትል እንደፈለክ ይያልካቸው ሰዎች ይከተላሉ እኛ ጋር እንደዛም ይባል ነገር የለም ውጭ ሀገርም እንደዛ ነው ባይዘወይ እና ኢቭን በፖለቲካውም በለው እንትን ሆነህ ነው ይሄድ ያለበት በቤተክርስቲያንም እንደዛ ነውና ስለዚህ እንግዲህ እዚ መሰራት ያለበት ስራ አለ ፕላትፎርም መፈጠር አለበት በጣም ይገርም ትልልቅ ኤጁኬተርስ አሉ ትልልቅ ፕሮፌሰሮች አሉ ዶክተሮች አሉ ኢቭን ራሱ በቃ ሌበረር እንኳን የሆነው ማህበረሰብ ራስ ቤተሰቡን ይረዳል አሁን ስንቱ ቤተሰብ በዲያስፖራ ነው የሚረዳው እኔንም ጨማው ነው 90 አመት እናት አለኝ ባለቤቴም እንደዛ እናት አላትና ይሄ ቀላል እኮ አይደለም ቤተሰብን ራሱ መርዳት መቻል ማለት ቀላል አይደለምና ብዙዎቻችን ይወጣ ነውን በቃ መኖር እኮ አቅቶን ነው እዚህ ሀገር ወይም በፖለቲካ በደርግ ጊዜ ወጣ ማህበረሰብ አለ ኑሮ በኑሮ አሁን በጣም ብዙ ሰው መኖር አቅቶት ይወጣ ነው ያለው ማለት ይሄ ሌላ ራሱን የቻሹ ግን ወጥቶ ደግሞ ሰርቫይቭ አድርጎ ሰርቶ የሌበረር ስራ አሁን ስራ ማለት ብቻ አይደለም ደም ተፍታ ነው የምታገኝ እንዴ ቀላል ጋዘው በቀላሉ አይመጣምና ያን አርጎ ደግሞ ያካፍላል እናም በሚገርምህ ነገር አሁን ለምሳሌ በህዳሴ ግድብ ላይ በጣም ትልቅ ረብረብ ነበር ባለፈው አሁን ያለው ነገር አዳግ ሰውት ዲስከሬጅ እየሆነ ያው በተፈጠረው ነገር ወደ ኋላ ማለት ተጀመረ እንጂ ጥሩ መነሳሳትም ተፈጥሮ ነበር በዲያስፖራው በቸርች አካባቢ በጣም ሸከም አለና ግን የመናበብ ነገር ቢኖር ቁጭሎ የማውራት ነገር ቢኖርና እኛም በቃ ሪስፔክትፉል በሆነ መንገድ ለምን ያው እዚህም ያለው እዛም ያለው እግዚአብሔር ህዝብ ነውና ስለዚህ ውጭ ያለችው ቤተክርስቲያን ትልቅ ፖቴንሻል አላት ግን ፖቴንሻል እንደሚገባ ገና የተጠቀምን አይመስለኝም ምንም ታልተጠቀምንም አዎ ምንም ታልተጠቀምንም ያንን ነገር ማረግ ብንችል ግን ለምድሪቱ ትልቅ ለውጥ ማምጣት ይቻላል ቁጥራችንም እኮ ብዙ ነው ሪሊ በዲያስፖራ ያለው ማህበረሰብ ኢን ሚሊየንስ ነው እና ያን ህዝብ እንግዲህ በደንብ መሰራት አለበት ብዬ አስባለሁ ቤተክርስቲያን ስለምጻት ታስተምራለች አዎ ስለ ጸጋ ሱዛ ታስተምራለች ቤተክርስቲያን ግን ስለ ስራ ታስተምራው የስነ ምግባር ጉዳይ ዋንኛ ሐላፊነት መሰደ ነው ባል ቤተክርስቲያን ነች አዎ ግን አጀንዳ አይደለም
እኔ ረጅም ጊዜ ቤተክርስቲያን ውስጥ እንደቆየ ሰው ወጥጂ እንደነዚህ አይነት ነገሮችን ሰምቻለሁ አገም እና እንደነዚህ ነገሮች በተለይ አሁን አንተ ካደጉት አገራት ስለመጣ እስኪ እዛ ያለውን ሁኔታ እንዴት ነው ወደዚህ ማምጣት የሚቻለው? ለምሳሌ አሁን ታማኝነት ጉዳይ አሁን ድሮ ታማኝነት የሚጠይቅ ስራ የሚሰጠው ለአማኙ ነበር ይባላል። ለአማኙ ነበር እኔም ምንም ደርሻለሁ በትንሹ እንደው በዛን ጊዜ በመንግስ ወይ በድርጅት ኃላፊነት ላይ ባል ቶሎ ባለው ጣም በልጅነት ይገን ደርሻለሁ ያን ወቅት አቋዋለሁ። አሁን ግን ታማኝነት የሚጠይቅ ነገር ከኛ እንዲርቅ ሶስት ጊዜ የሚመከር ይመስለኛል። ምን ያክል ታማኞች ነን የሚለው የሚታወቅ ነው። እና ግን እስኪ እንደሄን ብለህን እንጨርሰው። ለምንድን ነው አማኞች ታማኝነት ያጣ ነው ይመስልሃል በአንተ እይታ? ይሄ እንግዲህ ራሱን የቻለ ፕሮግራም ሊሰራበት የሚችል ሰፊ ሀሳብ ነው። እኔ ብዙ ነገር ሪፍሌክት አደርጋለሁ አስባለሁ በዚህ ነገር ላይ እና ግን አንዱ ከብዙ አንዱ የማስበው አይ ቲንክ በሜቢ ባለፉት 20 30 አመት አስተምሮቶቻችን ኒድ ተኮሮች ነበሩ። ማለት ሰዎች ሊሰማቸው የሚፈልጉ ነገሮች ላይ ነው ስንሰብክ የኖር ነው ወይስ እናስተምር የኖር ነው እንጂ መስማት ያለባቸው ነገር ላይ አይደለም። የሚያስፈልጋቸው ነው አይደለም። እና አሜን የሚያስብላቸው በቀላሉ እንዲያስቡ ወደ እርምጃ እንዲወስዱ። እንግዲህ ይሄ የስነ መለኮትም ክራይሲስ ነው። አሁን በዚህ በኤቲክስ በካራክተር በታማኝነት ዙሪያ ችግር ሳይሆን ያለብን ክራይሲስ ነው ያለብን። በጣም ችግር ስለነ ያለ ነው። እና የእግዚአብሔር ቃል ዘር ነው። የተዘራ ነገር ይበቅላል። አሁን ስለ ቅድስና ከሰበክ ቅድስና ነው ይበቅለው፣ ስለ ፈውስ ከሰበክ ፈውስ ነው ይበቅለው። እና ሙሉ የሆነው የእግዚአብሔር ቃል ሙሉ የሆነው ይሄ the whole counsel of God የሚባለው ነገር አስተምረናል ወይ ነው። እኔ ራሴ ንስሐ ገብቻ ራሴ ኮሬክት አድርጌያለሁ። ከጥቂት አመታት በፊት ጀምሮ ራሴስ ፈትሼ ማስተምራቸው ትምህርት ጠንከር ያሉ ትምህርቶች ነው ማስተምረው። በጣም ፋውንዴሽናል የሆኑ ትምህርቶች ሪፎርሜሽን ላይ አሁን የቻችሁ ራሴ ታድሶ ላይ ነው ያለው። ለምን መታደስ አለብን የሚል ኮንቪክሽን ከራሴ ህይወት ጀምሮ ባለሁበት ማጥቢያ ወደ እግዚአብሔር ሐሳብ መምጣት አለብን፣ ወደ እግዚአብሔር ቃል መመለስ አለብን። በቃ እግዚአብሔር ቃል ላይ ለምሳሌ መጽሐፍ ቅዱስ ተምሰታ አዲስ ኪዳን ላይ ጳውሎስ ማነሳው ሐሳብ የለም። ስለ ሰራተኛ ስለ አሰሪ ያነሳል፣ ስለ ጌቶች ያነሳል፣ ስለ ባሪያዎች ያነሳል፣ ስለ ፋሚሊ ያነሳል። መርጦ አልነበረም የሚሰብከው። አሁን ለኤፌሶን በጣም ሽማግሌዎች ያላቸው በቃ የእግዚአብሔርን ቃል ሙሉ እንደሰበከላቸው ከደሙ ነፃ ነኝ ብሎ ሁሉ እጁን እንደታጠበ ይዛ እግዚአብሔር ቃል ላይ እንመለከታለን። እና አይ ቲንክ ቤተክርስቲያን ሙሉ የሆነውን የእግዚአብሔርን ቃል ሙሉ የሆነውን ወንጌል ማስተማር አለባት። ይሄ አንዳንዴ ፖፑላር አይደለም፣ ሰው ላይ ጨምርል እንደውም አክቹሊ ሰው ሊቀንስሉ ይችላል፣ ግን ይሻላል እሱ ጀኒውን የሆነው ሰው በኋላ መብዛቱ አይቀርም። አንዳንድ ጊዜ አሁን ሰው ሃይፕ የሆነ ነገር መስማት የሚፈልገውን ከነገርከው፣ ምኞቱን ከነገርከው፣ ተስፋ ብቻ ከሰጠው ሰው ይመጣል። ምንም ማለት አይደለም፣ ግን ያ ሰው መጥቶ ምንድን ነው እየሆነ ያለው? ምን አይነት ፕሮዲውስድ ነው ማህበረሰብ? አሁን መጽሐፍ ቅዱስ ስለ ስራ ይናገራል። ቅድም ላነሳው እንደሞከርኩት አሁን በዚህ በፕሮቴስታንት ሪፎርሜሽን በኢቫንጀሊካል ታሪክ ውስጥ ለምሳሌ እነ ካልቨን የካልቨንን አስተምሮ ስታነሳ፣ ኢቨን ሉተርንም ስታነሳ ያስተማሩት ጻድቅ በእምነት በህይወት ይኖራል ብቻ ሳይሆን አንድ ትልቅ ያስተማሩት አስተምሮ የአማኞች ሁሉ ካህንነት የሚል ትምህርት ነበራቸው። ዘ ፕሪስትሁድ ኦፍ ኦል ቢሊቨርስ ምንድን ነው? እያንዳንዱ አማኝ ካህን ነው። በቃ አሁን አንድ ሰው አናጺ ቢሆን አናጺ ካህን ነው፣ ሐኪም ቢሆን ሐኪም ካህን ነው፣ ገበሬ ቢሆን ገበሬ ማለት። በዛ ዘመን አንዱ ትልቁ የቸች ችግር ምን ነበር? ቀሳውስቱ የሚሰሩት ስራ የተቀደሰ ነው፣ ህዝቡ ደግሞ የሚሰራው ስራ የረከሰ ነው የሚል አመለካከት ነበር። ያ ከዛ የተነሳ ሰው ሁሉ ወደ ገዳም ነው መሄድ የሚፈልገው፣ የተቀደሰ ስራ ለመቀደስ። ስለዚህ አውሮፓ በጣም ጨለማ ውስጥ ነበር የነበረችው። ግን የኢቫንጀሊካልስ አስተምሮ ነው ይህንን ያመጣው። በቃ አሁን ለምሳሌ ይሄ ፕሮቴስታንቱ ያለበት ኖርዝ ዩሮፕ ላይ ብታይ በኤክሰለንስ የታወቁ ሰዎች ናቸው። ይሄ ሩቱ ብዙ ሰው አያውቀውም። ምን ሩቱን ሄደ ስትመለከት ከዚህ አስተምሮ የመነጨ ነው። የሚሰሯቸው እቃ በጣም
እንትና ኳሊቲ ናቸው ምንድነው አሁን አንድ ኮርስ ነው በጣም ህይወቴ ላይ የኮስተቱ ቴሴድ ዌስተር ሲቪላይዜሽን ኮርስ ሲጨ ነበርና እዛ ላይ አስተማሪ በጣም ሲያስ ጊፍትድ ቲቸር ነው ሰውየውና መጽሐፍ ቅዱስ አንምሳሌ የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት ይላል ስብከት ስለ ስብከት ብቻ አይደለም ያወራው ስለ መዝሙር ብቻ የምታደርጉትን ነገር ሁሉ ነው ማይነካው ይል ስለዚህ አንድ አናጺ አሁን ወንበር ቢሰራ በመጀመሪያ ወንበር የሚሰራው ለመሸጥ አይደለም ወይ ለማትረፍ አይደለም ለእግዚአብሔር ክብር ነው የሚሰራው እንደዚህ አስተምሩ ነው ስለዚህ ኳሊቲ ላይ ተነከረ ኳሊቲ ነው ምን ይሄ አንካሳ መስዋዕት ለእግዚአብሔር ታቀርበው እንግዲህ አለ እንደዛ እናነባለንና እግዚአብሔር ያንን ተጠይቆ ሲናገርና ያለን በነብዩ በኩልና ስለዚህ ያ ነገር ግን ኳሊቲ ነገር መስራታቸው ግን ውጤታማ አደረጋቸው ያ ነገር ባህል ሆና አሁን ለምሳሌ ብዙ በዚህ ባለንበት ሀገር ውስጥ አሁን የወንጌል ነገር እንደገና መሰበክ አለበት በጣም ሄደዋል ወጣዋል ከወንጌል ነገር ግን ባህላቸው ግን ክርስቲያን ነው አሁን ባቻሊ ትልቅ ዲቤት ኖርዝ አሜሪካ ላይ አለ አሁን አንድ መጽሐፍ ዶሚኒየን የሚል መጽሐፍ የጻፈ ሰው አለና በትልልቅ ሚዲያ በጣም አነጋጋሪ ሆኗል አንድ ጆርዳን ፒተርሰን የሚባልም ሰው ያው እኔ አካባቢ ያለ ሰው ነው አማኝ ነው አትለውም ግን በጣም የባይብልን ነገር የምዕራባውያንን ካልቸር ከክርስትና ለለየው አንችልም ክርስትና ነው የምዕራባውያንን ካልቸር እዚህ አሁን ይሄንን አትሰማውም በዚህ በሴኩላር ሚዲያ አትሰማውም ፈላስፎች አይደል ግን ይሄ የኤቲክስ ነገር ስራ አሁን ለምሳሌ the protestant work ethics የሚባል ነበር ኢኮኖሚክ ክላስ በዩኒቨርሲቲ ስትማር የሚነሳ ሐሳብ ነው ፕሮቴስታንቶች ያ ተክቶ የመስራት ነገር ሊሰራ የማይወድ ቢኖር አይብላ ይላል መጽሐፍ ቅዱስ ስለዚህ ስራን ፕሮሞት ትጋት ለሰው ትልቁ ሀብቱ ምንድነው ትጋቱ ነው እነዚህ ኮንሰፕቶች አንማራቸውም ያለ ነው በቃ ይሄ ሳክሪፋይስ ለምሳሌ አሁን ሳክሪፋይስ ትልቅ የመጽሐፍ ቅዱስ ኮንሰፕት ነው አንድ ነገር አሁን ሳክሪፋይስ ሳታደርግ ውጤታማ አትሆንም በትምህርት ሳክሪፋይስ ሳታደርግ በንግድ ሳክሪፋይስ ሳታደርግ በአገልግሎት ሳክሪፋይስ ሳታደርግ ዋጋ ሳትከፍል አሁን ግን ምን ውስጥ ገብተናል በቀላሉ ነው ማግኘት የምንፈልገው እነዚህ ሲምፕል ይመስላሉ ይሄ በሀገር ደረጃ ትልቅ ኢምፕሊኬሽን ነው ያለው ዋጋ ሳልከፍል መብላት እፈልጋለሁ ዋጋ ሳልከፍል እንደፈለኩ የዞርኩኝ ማገልገል እፈልጋለሁ ቸርች መሪ መሆን እፈልጋለሁ እና እነዚህ በጣም ሜጀር ሜጀር ኮንሰፕቶች ባይብል ውስጥ ነው ያሉት አሁን ለምሳሌ ስለ ማክስዌል ቅድም አንስተናልና ማክስዌል ወዘ ፓስተር ይሄ ሰው ያው ፎርቹን 500 ካምፓኒስ የሚያሰለጥን ሰው ትልልቅ ድርጅቶች የሚያሰለጥን ሰው ነው ግን ምንድነው የሚያስተምረው ብለህ አሁን ብትሰማ ቢብሊካል ኮንሰፕት ነው ግን ጥቅስ አይጠቅስም አንደኔና እንዳንተ የሉቃስ 3 4 ታይ ለምሳሌ ስለ ሰርቫንት ሊደርሺፕ ሰርቫንት ሊደርሺፕ ይሄ አገልጋይ ከየት ነው የመጣው ይሄ it's a biblical concept የኢየሱስ ክርስቶስ አስተምሮ ነው he is a servant leader ያገልጋዮቹን እግር ያጠበ አምላክ ነው ያለ ያገልጋዮቹን እግር ያጠበ መሪ ነው ያለ ገባ አሁን እኔ ያ መሪ ያመለኩኝ ያን መሪ የተከተልኩኝ እኔ ግን ሰዎች ለኔ እንዲሰግዱልኝ ከፈለኩ ለኔ በቃ እኔ በቃ ይሆነ በኔ ዙሪያ ዙሩ መልኩ ሆነ አይሆንም ማለት ረጅም ቆዳ ነው ያስከደ ጥቂት አንተ ሆሆ የሚሉ ሰዎች ተሰብስብ ይችላል ግን ውጤታማ ግን እንደ ሎንግራን አያደርግህምና ስለዚህ መጽሐፍ ቅዱስ it's an amazing book በጣም በጣም ታሪክን የቀየረ መጽሐፍ ነው እግዚአብሔር ቃል የክርስቶስ አስተምሮቶች ይሄ ስለ ሪሌሽንሺፕ ብታነሳ አሁን ይሄ ወንድሜ ከኔ ይበልጣል የሚል እንትን ሐሳብ አሁን ፊልጵስዩስ ምዕራፍ 2 ላይ ያለው ሐሳብ በሊደርሺፕ ኮንሰፕት ላይ በጣም ይነሳል እርስ በርሳችሁ ቀደም ያወራው ነበርና እርስ በርሳችሁ ተከባበሩ እርስ በርሳችሁ ተጸላለዩ እርስ በርሳችሁ ተሳሳሙ እርስ በርሳችሁ አንዱ ለአንዱ ባሪያ ይሁን ተዋደዱ ይላል መጽሐፍ ቅዱስ ላይ ጳውሎስ መናፍስቷል ይሄ ለሪሌሽንሺፕ በጣም ወሳኝ ይሆነ ይሄ መማር አለብን ነው እንጂ የሆነ አንድ ኮንሰፕት ይዘን አንድ ፖፑላር ነገር ይዘን እሱ ብቻ በእንቀጠቀጠው ሰው ያንን ነው የሚከተለው ላይፍ ደግሞ ሆሊስቲክ ነው አሁን ለምሳሌ ከምግብ አንጻር እንኳን የሆነ ምግብ ብቻ ብትበላ ጤነኛ አትሆን አይደል የሆነ ብቻ የሚጣፍጥ ነገር አሁን ለምሳሌ ስኳር ብቻ የሚጣፍጥ ነገር ዲዘርት እየበላ ደስ እኮ ይላል ምላውን ዲዘርት ብቻ ቁርስ ምሳ አራት ዲዘርት ብትበላ ግን አይ ጋራንቲ ከተወሰነ ወይ በኋላ በሽተኛ የምትሆነው አንዳንዱ ጤነኛ ምግብ አክቹዋሊ አይጣፍጥም ባይዘው አንዳንዱ ጤነኛ ምግብ እንትን የለው ቴስት የለው ማሁን ግን ጤነኛ ነው አሁን ለምሳሌ ምግብን በጣም ቴስት የሚያረጋው ፋት ነው ባይዘው
فات نو تست ميساتو جل ياسفل لغال السو جل يا اونات من دز عندان اوناتو جا مرارا ناجو عندان اوناتو جا انتنا challenging ناج جل السو ياسفل لغان المارس بهلو عقت عجا لذينو باروس لتيموتيس ما دقه بنگر خلو يهون بلوين ناقرا با ملكاكت ما دقه اللعون نمسالي اهون سان ناس بو አበበ መጥቶ አንደግብ ነገር አሜን እንላለን አየለ መጥቶ አንደግብ ነገር አሜን እንላለን ይሁን አልማዝ መጥቶ አሜን እንላለን ኢቭን ክሪቲካሊ እንኳን ማሰብ ተትቷል በቃ እንደውም በእኛ ማህበረሰብ በተለይ በቸርች አካባቢ ክሪቲካል ማሰብ አይበረታታም አያምንም አይቀበልም አይጠመውም የሚል ስም ይወጣል እና ከሱ ይልቅ በጣም ጤነኛ ሆነ ጮት በሚመስል ነገር ቢሆን የሚያምባርክ ሰው አይነት ሶሪ ለቃሉ እኔ ሐላፊነት ልወሰድ እንደዛ አይነቱን ሰው መስማት ይቀላቸዋል እንጂ ክሪቲካሊ ማሰብ በራሱ በእኛ መንደር መንፈሳዊ እንዳልሆንክ መንፈሳዊ ስጋዊ እንደሆንክ ነው የሚታሰበው ግን እኔ ሳስብ እንደው ሶሪ አንተ ያለን ይማውራት የለብኝ እኔ ሳስብ መጽሐፍ ቅዱስ ሰው ሊያደርግ የሚችለው የመጨረሻ ነገር እንድታስብ ማድረግ ታስብ በጣም ሰው መጽሐፍ ቅዱስን አንብቦ ማያስል ከሆነ ማያሰላስል ከሆነ ያ ሰው በእኔ ዶክትሪን ዳግም አልተወለደም እስኪ እንደው ከማሰብ ጋር የታያዘው ነገር ንገረንና በዚህ እንቋጭ መጽሐፍ ቅዱስ እናገኛቸው ቁሶች they are great thinkers ለምሳሌ እንገራ እነሱ የተቀበሉት ነው ማለት እነሱ የተረዱት እነት አሁን ለጳውሎስ እናነሳ ያንን ለመተርጎም ስንት መጽሐፍ ተጽፏል ተመልከተና ምን አይነት ትልልቅ ኮንሰፕት ነው ያሰቡት አኔ ጳውሎስ በተለይ ጳውሎስን ስትል ከጌታ ቀጥሎ እኔ በጣም ተልከም ጳውሎስ ነውና በጣም ዲፕ የሆኑ ትሩዞችን ያሰቡ ሰዎች ናቸው የተረዱ ሰዎች ናቸው የተቀበሉ ሰዎች ናቸው እና አያ አምታስበው ነገር ነው መታደርከው አሁን አንድ ማህበረሰብ አይተው ሐሳቡን ነው የሚያስ ሪፍሌክት የሚያደርገው በቃ ይፈጽማቸው ነገር ከሆነ አሁን ለምሳሌ የካናዳ ንስባም ተኢትዮጵያ ብታስቀምጣው የኢትዮጵያንም ወስደ ካናዳ ብታስቀምጣው ካናዳ ኢትዮጵያ ተሆናለች ኢትዮጵያ ካናዳ ተሆናለች አዎ ይቀየራል ሰው ነው በቃ ሰው ነው የሰው ሐሳብ ነው እንጂ ነጮች ይሄን ያል መልአክ ስለሆኑ ነጮች እንደው ምናምን ስለሆኑ አይደለም የሰለጠኑት ወይኛ ደሞ እንደው የተረገምን የናት አባቴ ምናምኔ ሲወርድ ሲዋረድ በመጫ አይደለም ማለት ስንት ዘመን ገሰጸ ስንት ዘመን ረገ አደሞ አይሄድም አይሄድም መልአካከት መቀየራል ሰይጣን ግን ጥሎ ነው ይሄድም አዎ መፈወስ ያለበት ደሞ ቸርች ውስጥ ነው የቸርች መሪዎች ቀና አመለካከት ቀና አስተሳሰብና አሁን ያልከው ባጭሩ ለማለስ ክሪቲካል ቲንከርስ ወይም እንደዚህ ሰዎች በሁለት መንገድ አንኔ ማየው አንዳንድ ሰዎች ክሪቲክስ ናቸው ወይም እንደዚህ እንዳልከው ግን ሞቲቫቸው ተበላሽ ከከፋት ነው እኔ እሱን ቶለሬት አላረግ ግን ከቀንነት አይደለም ለማነጽ ለመገንባት ለማስተካከል ብለው ደግሞ አንተ መስማት ማትፈልገው የሚነግሩ ሰዎች አሉ። እነሱ ወዳጆች ናቸው። በተለይ ለ እኔ እንደዚህ አይነት ሰዎች በህይወቴ አሉ። አንዴ የመጀመሪያው ነው ባለቤቴ ናት። እና በቃ አሁን በእኔ በተዳራችን አንድ ጥሩ ነገር እየጠቀመን ነገር እኔም የሷ ክሪቲክስ ነኝ እሷ ሜኔ ክሪቲክስ ናት። ምንም ነገር ከስብከቴ ጀምሮ አታልፈኝም። አና ነገር መስማት አልፈልግም የምትለኝ ነገር ግን እውነት ነው። እና ይጠቅመኛል በቃ ቢያቅለሽልሽኝ መውጣዋለሁ እሷ ማና ነገር ማይሆን ነገር ሳይ አላልፋት በቃ ውስክት ሊያደርሳት ይችላል እንደገና በሊደርሺፕ ላይ ያሉ ሰዎች ዙሪያችን ያሉ ሰዎች አመሪዎች አላል ግዜ ይሄ yes men የሚባሉ አሉ በቃ አሁን እዚህ አንዱ ማየው አደጋ ይሄ ነው ላንዳን ላንዳን መሪዎች ማለት ያገር ለመናገር ሞክር ያለውና በዙሪያችን ያሉ ሰዎች በቃ እሺ የሚሉ በቃ yes yes የሚሉ ናቸው በቃ ይሄ አደጋ ነው ኢቭን በፖለቲካው ዓለምም በለው በቸርች ዓለም ሊደርሺፕ ላይ ክሪቲክስ መስማት ማንፈልገው እውነት የሆነ ነገር የሚነግሩን ሰዎች መፍቀድ አለብን ይሄ በእኛ ባህል በእኛ ካልቸር ገና ዴቨሎፕድ አልሆነ ይሄ ካልሆነ ደግሞ ሰላም አይኖርም ሰዎች ኦፒኒየን ለምን ሁሉ ሰው ብላይንድ ስፖት አለ እኔም ማለያው ነገር አለ አንተም ማታየው ነገር አለ የማታየውን የሚያይልህ ሰው መኖር አለበት
ይሄን ስቶሪ ቅርብ ጊዜ ነው የሰማሁት ለንገርና ጨርሳለ ዊንስተን ቸርችል የሚባል የብሪቲሽ ፕራይም ሚኒስተር ነበርና በጦርነቱ ጊዜ እንግዲህ ሰዎች አውሮፓን ወይም ሲቪላይዜሽን ሴፍ ካረጉ ሰዎች አንዱ ከናዚ ጦርነት እሱ ነው ይባላል ኢዝ አ ግሬት ሊደር ኢዝ አ ግሬት ኦራተር ግን አንድ ሰው ነበረው ይባላል ከሱ ጋራ ስለ ጦርነቱ እንግዲህ ብሪፊንግ ይሰማል እዚያ ገና እንደዚህ አገናንና ብዙ ጊዜ አሁን ለመሪዎች የሚነግሩ ሰዎች ፖዚቲቭ ነው የሚናገሩት በገድል ነው የሚያወሩት ገድል አውሪ ብዙ አለ ሰውየው really really የሆነ ያለው ነገር የሚነግረው አንድ ሰው ነበረው እየተመታን ያለነው ያለቀን ያለነው ይሄን ሰው የሚለው ነገር ሰውየው ቫልዩ ይሰጣው ለምን ሪያሊቲ ነው በቃ ያማል ለምሳሌ መስማት የምትፈልገውላችን ካልዋሸን ገድ እንትን ነው ካል ገድሉ ነው አዎ ይሄ ክሪቲካል ቸርች የሞተች ነው ያለ ይሄ ቸርች ውስጥ እንደዚህ የሆነ ነው ፓስተር እየተበላሸን ይሄ ነገር ይሄ ልክ አይደለም ሚሉ ሰዎች ያስፈልጉሃል እና በጣም ገረመኝ እና ያን ሰው የሳይሰማ ዊንስተን ቸርችል አይተኛ ለምን ትክክለኛ ውሳኔ እንዲወስን ያደ ይሄ የሌለው መሪ እመነኝ ከጥቅት ከዚያ በኋላ ይወድቃል ምንድን አንዳንዱ ነገር ገሃድ ከወጣ በኋላ ሚዲያ ላይ ከወጣ በኋላ ምን ነቀው ያኔ የማስተባበልን ሞክራለን ግን ሳይሆን ኮሬክትድ መሆን ይቻላል ለዛ ግን ቸርቹስ ክሪቲካል የሆነ ነገር የሚናገሩ ሰዎች ያስፈልጋሉ ግን ሞቲቫቸው ንጹህ የሆነ ጤነኛ መሆን አለበት ለምን አንዳንዱ ሰው ነገረኛ ነው በቃ ሁሉ ጊዜ እንትን ነው ያ ስኖት ጋድ ግን ከንት በቃ ከንጹህ ሞቲቭ እውነት መነጋገር ሐዋርያት እንደዚህ እኮ አሁን ለምሳሌ ጳውሎስ እና ጴጥሮስ ስታይ ጴጥሮስ ትልቅ ሐዋርያ ነው አለ ትልቅ ኢዝ ቺፍ አፖስትል ግን ሲሳሳት ሲያየው ግን ዝም አላለ ፊት ለፊት ነው ያለ ይሄ ጥሩ ካልቸርም ግን ይሄ በእኛ አልተለመደም ለምሳሌ የሆነ ማለቃ የሆነ ሰው ወይ ሲኒየር የሆነ ቦታ ያለ ሰው የሚጠበቀው ሁሉ ሰው እንዲያመሰግነውና በቃ ሁሉ ሰው የስ እሱ ምንድነው አደጋ ውስጥ ይከተናል በኋላ እንወድቃለን በኋላ ክራይሲስ ውንትን ይሆናልና ይሄ መፍጠር አለ እንደዚህ አይነት ሰዎች ሩም መኖር አለበት በየትኛው ካፓሲቲ ነው ማለት ማደግ ካስፍ ከፈለገ ከአደጋ ራሳችን መጠበቅ ከፈለገ እንደዚህ ሰዎች አክቹሊ አሰት ናቸው ብዙም አይደሉ ጥቂት ናቸው ድፍረት ይጠይቃል እይታ ይጠይቃል እና ለእንደዚህ አይነት ሰዎች በጣም ቦታ መስጠት አለብን የነማም ነውና እንደዚህ አይነት ሰዎች አሉኝ እድለኛ ነህ አዎ ራስ እኔ መፍቀድ አለብኝ ፈቅደህ ነው ወንድም አለኝ ካብረን አገለግልና በጣም ግልጽ አርጎ ያየው ነገር መጥቶ ቀጠሮ ይዘመቶ ይነግረኛል እና እኔ ጠቅሞኛል እኔ መነግረዋለሁ እንደዚህ ምን እንነጋገር ይሄን ካልቸር መሪዎች መፍጠር አለባቸው መሪው ወሳኝ ነው ካልቸሩ ከሌለ ሰው ይፈራል ፓስተር ተረፈ ሰረቀ ስለነበረን ጥልቅና መልካም ውይይት በኔና በእይታ ተመልካቾች ስም እጅግ አርጌ አመሰግናለሁ ምናልባት በቀጣዩ ዳግም ወደ ኢትዮጵያ ስትመጣ እንደዚህ አይነት ሰፊ ጊዜ በጋራ ይኖርን እንደምችል ተስፋ አድርጋለሁ አንተም ለዛ ፍቃደኛ ትሆናለህ አዎ ደስ ይለኛል ይሄን መድረስ ስለሰጠኝ እግዚአብሔር ይባርክ ቴንኪው ማለት እችላለሁ ትልቅ ፕላትፎርም ነው ብዙ ሰው እንደሚመለከተው አቃለሁኝ እና እንግዲህ አክብራችሁ ደግሞ ስለጠራችሁኝ አይ ሆፕ እንግዲህ ጥቂት ነገር ኮንትሪቢዩት አማርክ ያለው አስባለሁና ቴንኪው አድማጭ ተመልካቾቻችን ይህ እይታ ነው ከመጋቢ ተረፈ ጋር የነበረን ድንቅ ውይይት በዚህ ይጠናቀቃል በሚቀጥለው ሳምንት ከሌላ እንግዳ ጋር ወደ እናንተ እንመጣለን ሻሎም